إسرائيل بجزاير سميت الرّاتشو لجزاير كبرنا دستا لمنور كوفنانت كادر رجتش بحالنا. زاريه لمن نجرا ولجزاير كبرنا دستا لمنور لكانت سيد لاندون لمنور قال كيدان دمت جبا قال كيدان دن جبا يجبان كارلن دمون دنا دسنا. جبون يمي متى موسى عيدل. يهونا نجرا يدرجال جن جبون أي متى. يهونا نجرا يسارال جن جبون أي متى. جبون من دنا لجزاير ماكبرنا لجزاير دستا مامتاتنا. لجزاير اندزينت أونت وده هو تاتشن سيلك. مرچاو يراساتشن نو غيزياوي مرچاو مالتنا اغزابير لكبرو فطرونيال اغزابير بهوتي تاد انديت نو ميكبرو ليكبربي كوني فطرني انديت نو ميكبرو من سرا نو يسطن اغزابير تشرچيدن مقمت نو اودوديدن مملك بتشا نو يتسطن سرا يتسطنن سرا ليتن ماوق اسفلك هاليلويا አባታችን ሆይ እናመሰግናለን ዛሬ ደግሞ አንተ እንድንበላ አንተ እንድንጠጣ ፈቃድህ እንድናውቅ ደግሞ እንድናመልክህና እንድንሰግድልህ ስለሰበሰብከን ስምህ ይባረክ አሜን እዚ ስላለነው እዚ ደግሞ ስለሌሉት በቴሌቪዥን ስክሪን አብረውን ስለሚከታተሉ ቅዱሳን ሁሉ እናመሰግናለን አሜን እጄና ክንድህ በጌታ በኢየሱስ ስም ይንቀሳቀስላቸው አሜን የታሰሩ ይፈቱ ጨለማው ይገፈፍ አሜን በልጅ በኢየሱስ ክርስቶስ ደም እና ስጋ ድንቆችና ታምራቶች ይሆኑ አሜን የነገራቸው ማብቂያና መጨረሻ ይሆን አሜን ነገራቸው ሁሉ መስመር የሚገባበት ቀን ይሁን በኢየሱስ ስም ተመስገን አሜን በጌታ በኢየሱስ ስም አሜን አሜን ተባረኩ እግዚአብሔር ይባርካችሁ ጌታ ስሙ የተባረከ ይሁን ተከታታይ ትምርት አለ የጀመርኩትና እሱን መከተል ግዴታ ነው ለምን የሚከተለው ወር ደሞ እግዚአብሔር የሚናገረን ሌላ ስለሚሆን እንዳያመልጠን ጌታ ስሙ ይባረክ ሃሌሉያ ቅድም የተባለውን ግን በደንብ አጥብቀን ነብይ ብሩክ እየጸለየ አይደለም ይሄ ታምር ይሆነው የጸለየበት ቪዲዮ እየተላለፈ ነው ይሄ በጣም አስደናቂ ነገር ነው ስለዚህ ሲኤምቲቪን በመታየው ጊዜ ሁላችሁም እኛንን በጊዜና በቦታ ምን ወሰነው እንጂ የእግዚአብሔር ቅባት የእግዚአብሔር ኃይል የእግዚአብሔር ክብር በጊዜና በቦታ ይወሰነ ሁሉ ጊዜ ሄያው ነው ጌታ ስሙ ይባረክ ይሰራል ሁሉ ጊዜ ሄያው ነው ስለዚህ ሄያው እንደሆነ ቆጥረን በእምነት ከቀረብን ኃይሉና ክብሩ ይገናኛናል ባለፈው ትሬን እንዴት አውቃለሁ የሚል ርስ ጀምረናል በጣም አስፈላጊ ስለሆነ አርብም እንደዚሁ በሆኑ ባለፈው አርብ በዚህ ጉዳይ ላይ ተነጋግረናል ለፕሮግራሙ በሚመችና በሚመጥን ሁኔታ ዛሬም እሱን እንቀጥላለን ጌታ ኢየሱስ ክርስቶስ የመጣው ሰው የሆነው ስጋውን የቆረሰው ደሙን ያፈሰሰው እግዚአብሔር አምላካ ዓለም ሳይፈጠር አስቀድሞ ያዘጋጀልን ነገር እውን ይሆን ዘንድ ነው ስለዚህ እሱን ማወቅ እና እሱን መረዳት በጣም አስፈላጊ ነው በጣም አስፈላጊ ነው ከዚህ የተነሳ ይሄን ትምርት ለሌሎችም ሸር አድርጉት እናንተም ብትችሉ ደጋግማችሁ ስሙት የደስታችሁ የሰላማችሁ የክብራችሁ ምንጭ ስለሚሆን ጌታ ስሙ የተባረከ ይሁን እና ከራሴም ህይወት ያየሁት ስለሆነ በጣም አስፈላጊ ነው ጥሬን እንዴት ለያለው መጠራቴን እርግጠኛ ሆኛለሁ ባለፉት ጊዜያቶች እንዳየነው ጥሪ ምን ያህል አስፈላጊ እንደሆነ መጠራታችን ደግሞ እርግጥ እንደሆነ ተመልክተናል በአጠቃላይ እግዚአብሔር ለምን ይጣራል የሚለውን አይተናል ዛሬ እንዴት ነው ጥሬን ወይም ስፍራዬን ማቀው ለምን እንደተጠራው ወይም ስፍራዬ እንዴት ጥሬን እንዴት እለያለሁ ምክንያቱም ሁላችንም ተጠርተናል ሁላችን ግን የተጠራነው ላንድ ተመሳሳይ ግብ ቢሆንም ለተመሳሳይ ስፍራ ግን አይደለም ስለዚህ ስፍራችንን ለይተን ማወቅ በጣም አስፈላጊ ነው ስፍራዬን እንዴት አውቃለሁ የሚለው በተለይ ጥሩ ይሆናል ራሴ ጥሬን እንዴት እለያለሁ ቢሆንም ስፍራዬን how I know my place ስፍራዬን በእግዚአብሔር አጀንዳ ውስጥ ያለኝን ስፍራ በእግዚአብሔር እቅድ ውስጥ ያለኝን ስፍራ
በአካል ውስጥም ያለኝን ስፍራ እንዴት አድርጌ ነው መለየት የምችለው? ጥሪ ስንል ባለፈው እንደተመለከትነው ለአንድ ዓላማ ተለይቶ መውጣትን የሚያሳይ ነው። ጥሪ የሚለው በራሱ ቃሉን ስንሰማው ካንድ ስፍራ ወደ ሌላ ስፍራ መጠራትን ነው። በእግዚአብሔር ቃል ደግሞ ስናየው ለሆነ ለተለየ ዓላማ መመረጥንም ጨምሮ የሚናገር ነው። ስፍራ ስንል ደግሞ በእግዚአብሔር ቅድና በእግዚአብሔር ዓላማ ውስጥ የተሰጠንን ድርሻ በሰዎች መካከል የተሰጠንን ቦታ አመላካች ነው። ብዙ ሰዎች አለን የትኛው ቦታ ነው የተሰጠን? የትኛው ኃላፊነት ነው የተሰጠን? የትኛው የቤት ስራ ነው የተሰጠን? የሚለውን ያመላክታል። ይሄን ስፍራችን ሎኬት ለማድረግ ጥሪያችን ለመለየት ደግሞ መጀመሪያ ማወቅ የሚገባን ነገር አለ። ብዙ ሰው አሁን መናገረው ቀጥታ ላይመስል ይችላል ግን ወሳኝ ነው፣ መሰረት ነው። ስለዚህ የመጀመሪያው ነገር አንድ ብላችሁ ማየት ትችላላችሁ የምጽፉ ሰዎች፣ አጠቃላይ የሰውን ህይወት ዓላማ መረዳትና መቀበል ያስፈልጋል። አንድ ሰው ወደ ራሱ የግል ጥሪ የግል ስፍራውንና ጥሪውን ከመግኘቱ በፊት የሰው ልጅ ለምን እንደተፈጠረ የሰው ልጅ የህይወት ዓላማ የሰው ህይወት ዓላማው ምንድነው? What is the purpose of life? የሚለውን ሰው መረዳት አለበት። ያን ሳይረዳ ወደ ግል ጥሪው ሊገባ አይችልም። እግዚአብሔር ያላማና የቅድ አምላክ ነው እንደምታውቁት። እግዚአብሔር ቃል በጣም በግልጽ እግዚአብሔር እንደፈቃዱ ምክር ሁሉን የሚሰራ እንደሆነ ይነግረናል። ኤፌሶን ምዕራፍ 1 ቁጥር 11 ላይ እግዚአብሔር ቃል እንደፈቃዱ ምክር ሁሉን የሚሰራ ይላል። እግዚአብሔር ያለ ምክር ወይም ያለ ዓላማና ያለ ግብ የሚሰራው ምንም አይነት ነገር የለም። በሰውነታችን አካል ውስጥ ያሉ እያንዳንዱ በጣም በማይክሮስኮፕ የሚታዩ ነገሮች ሁሉ እንኳን እግዚአብሔር የፈጠራቸው ማለቴ ነው፣ ሁሉም ለዓላማ ተፈጥረዋል። እግዚአብሔር ሁሉን ነገር ለዓላማ እንደሰራው መቀበል ያስፈልገናል፣ መረዳትም መቀበልም ያስፈልገናል። እንደፈቃዱ ምክር ሁሉን የሚሰራ እንደርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበልን ይላል። የፈቃዱ ምክር ማለት የርሱ ዓላማ ማለት ነው። አስቀድመን የተወሰነን ማለት ደግሞ እቅዱ ማለት ነው፣ ግቡ ማለት ነው። እግዚአብሔር አምላክ አስቀድሞ አሁን የሚሆነውን ወስኗል ማለት ነው። ይሄን መረዳትና መቀበል በጣም አስፈላጊ ነው። ከዚህ በኋላ ለምንለው ነገር መሰረት ነው። አንድ ሰው እግዚአብሔር አምላክ አስቀድሞ የወሰነውና ያቀደው ነገር ነው እየሆነ ያለው፣ እኔም የዛቀደና ሐሳብ ውጤት ነኝ ብሎ ካላሰበ ቀጥሎ የኔ ህይወት ዓላማ ምንድነው ብሎ ለመቀበልና ለማመን ይቸገራል። ስለዚህ በጣም መሰረታዊ ጉዳይ ነው። የሰው ልጅ ህይወት ዓላማ ምንድነው? ይሄን መመለስ በጣም ያስፈልገናል። በሃየር ላይፍ ተወሰነ ተምረናል። ዛሬ በጥቂቱ ደግሞ ማየት ያስፈልገናል። መጀመሪያ ይሄ ጥያቄ ሳይመለስ የግል ህይወት ዓላማ ጥያቄ ሊመለስልን አይችልም። ይሄ ጀነራል የሆነው እግዚአብሔር ለሰው ልጅ ያዘው ሐሳብና ቅድ መመለስ መቻል አለበት። እግዚአብሔር ሰው ለምን ፈጠረው የሚለውን እግዚአብሔር አምላክ ለእስራኤል ከተናገረው ነገር ሄደን ማየት እንችላለን። ባጭሩ ከጊዜ አንጻር ማለት ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ሁላችሁም ይዛችሁ ከሆነ አውጡና እናነባዋለን። እግዚአብሔር ሰውን ለምን ፈጠረው? እግዚአብሔር ሰውን ለምን እንደፈጠረው በአጠቃላይ በእስራኤል አሁን ደግሞ በቤተ ክርስቲያን ነው የምናውቀው። ስለዚህ ከእስራኤል እግዚአብሔር አምላክ እስራኤል የሚባል ህዝብ ለምን ሰው ለምን ፈጠረ? እስራኤል የሚባል ህዝብ ለምን መረጠ? ኋላ ደግሞ ለምን ጠራው እግዚአብሔር የሚለውን መረዳት እንችላለን። አሁንም ያዕቆብ ሆይ የፈጠረህ ይላል። አስምሩበት መጽሐፍ ቅዱስንም ስታጠኑ በዚሁ መልኩ። እስራኤልም ሆይ የሰራህ ያዕቆብ የሚባል አንድ ሰው ፈጠረ፣ እስራኤል የሚባል አንድ ህዝብ እግዚአብሔር ሰራ። የሰራህ እግዚአብሔር እንዲህ ይላል። ከዛ ደግሞ ያን የሰራውን ህዝብ እግዚአብሔር ተቤዠው፣ ተበጅቻለሁ አትፍራ፣ በስምህ ጠርቻለሁ አንተ የኔ ነህ ይላል። እነዚህን ሶስት ነገሮች በህይወትህ አድርጌያለሁ፣ ፈጥሬሃለሁ፣ ሰርቻለሁ፣ ተበጅቻለሁ። ይሄ ሁሉ የሆነው ደግሞ አንተ የኔ ስለሆንክ ነው ይላል። ወይም ደግሞ በእነዚህ ሶስት ነገሮች
አንተ የኔ ነህ ይላል በዚህ ስፍራ አንተ ነህ ፈጠርኩ ከዚያም የሰራው ከዚያም የተበጀው እና መጨረሻም የጠራው የኔ ስለሆንክ ነው ወይም ለኔ ዓላማ ነው የፈጠርኩ ለኔ ዓላማ ነው የሰራው ለኔ ዓላማ ነው የተበጀው አንተ የኔ ነህ ይላል ይሄ በጣም እጅ ልንሰጥበት የሚገባ ጉዳይ ነው እኔ የእግዚአብሔር ነኝ ብለን ሊለይልንና ሊቆርጥልን ያስፈልጋል እኔ የእግዚአብሔር ነኝ ማለት የሚችል ሰው አለ በዚህ ማለዳ ደፍሮ ለማለት የሚፈልግ ሰው አለ ጌታ ስሙ ይባረክ ስለዚህ ሰው የተፈጠረው ለእግዚአብሔር ነው ማለት ነው ሰው የተፈጠረው ለእግዚአብሔር ነው ወደ አብርሃም መጥቶ እግዚአብሔር አንተ ነፈልጋለህ ሲለው እሺ ስላለ እስራኤል የሚባል ህዝብ መጣ እንጂ እግዚአብሔር ሰውን የፈጠረው ለራሱ ነው ይሄ በጣም ልንቀበለው የሚገባ ነው ይሄን ሳንቀበል እግዚአብሔር በህይወታችን ያለውን ዓላማ ልንረዳ አንችልም ይህ መሰረታዊ መረዳት ለሁላችንም እጅግ አስፈላጊ ነገር ነው ማለት ብዙ ጊዜ ችግራችን ምንድነው ባፋችን እንለዋለን አንረዳውም ተረድተን ደግሞ የራሳችን አናደርገው እኔ እግዚአብሔር ነኝ ካልን ነን በሁሉም ሴንሱ ማለት ነው ስለዚህ ከዚህ ነው የሚጀምረው እኔ እግዚአብሔር ነኝ ካልን ነን ስለዚህ አንተ አንቺ እኔ ሁላችንም እግዚአብሔር ነን ስለዚህ እግዚአብሔር ከሆነን በእኛ ህይወት ላይ አንዳች ስልጣን የለንም ማለት ነው ለዛ ነው ከዛ በኋላ ኦኬ እግዚአብሔር የራሱ ያደረገኝ ለምንድን ነው ብለን መጠየቅ ያለብን ከዛ በኋላ ነው ይሄን ሳንረዳ እኛ የራሳችን ሆነን ከዛ እግዚአብሔር ደግሞ በእኔ ህይወት ምን ዓላማ አለው ማለት አንችልም መጀመሪያ እግዚአብሔርን የባለቤትነት መብት መስጠት ይኖርብናል እግዚአብሔር በህይወታችን ወደ ዓላማው እንዲመራው ካስፈለገ ማለት ነው ቀጥሎ ያለውን የእግዚአብሔርን ቃል ደግሞ ስንመለከት እግዚአብሔር ለምን ፈጥሮ ለምን ሰርቶ ለምን አበጅቶ የራሱ እንዳደረገን ግልጽ አድርጎ ይነግረናል የኔ ነህ ብቻ ሳይሆን ለምንድነው እግዚአብሔር የኔ ነህ ያለን እዛው ኢሳይያስ ምዕራፍ 43 ላይ ቁጥር 7 ላይ እግዚአብሔር ለእስራኤል መጀመሪያ ፈጥሬሃለሁ ሰርቻለሁ ተበጅቻለሁና የባለቤትነት መብት አለኝ የኔ ነህ አንተ ብሏል ግን የሱ ያደረገው ለምን ዓላማ ነው እግዚአብሔር ለምን ፈጠረው ለምን ሰራው ለምን እንደገናስ ተበጀው የሚለውን ቁጥር 6 እና 7 እንደዚህ ይላል ሰሜንን መልሰህ አምጣ ይሄ መበጀት ነው ደቡብንም አትከልክል ወንዶች ልጆቼን ከሩቅ ሴት ልጆቼንም ከምድር ዳርቻ በስሜ የተጠራውን ለክብሬ የፈጠርኩትን የሰራሁትንና ያደረግኩትን ሁሉ አምጣ እለዋለሁ እግዚአብሔር የሱ ያልሆነውን አምጣ ያለው ሰው የለም እግዚአብሔር የራሱን ነው እግዚአብሔር የራሱ የሆነውን ነው በደንብ ከሰማችሁት የፈጠርኩትን የሰራሁትን ያደረግኩትን አምጣ እለዋለሁ ይላል ስለዚህ እግዚአብሔር አምላክ ፈጥሮናል እግዚአብሔር አምላክ ሰርቶናል እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ልኮ ደግሞ ተበጅቶናል ስለዚህ የመጠየቅ መብት አለው ማለት ነው አምጣ የሚለው እግዚአብሔር የራሱ የሆነውን ነው የሚጠይቀው የራሱ የሆነውን ነው ያልሰጠውን እንደምትጠይቅ አውቃለሁ ብሎ አንድ መክሊት የወሰደው ሰውዬ በእግዚአብሔር ፊት ተከራከረ በጌታው ፊት ለአንዱ አንድ ለአንዱ ሁለት ለአንዱ አምስት መክሊት ሰጣቸው አምስት የወሰደው አትርፎ 10 አድርጎ መለሰለት ሁለት የወሰደው 4 አድርጎ መለሰለት አንድ የወሰደው ግን ወስዶ ቀበረው ከዛ ሁሉንም የሰጣቸውን መክሊት አምጡ ከትርፉ ጋር ሲባሉ አንደኛው አንድ መክሊት ቀብሮ የነበረውን አውጥቶ አመጣውና ለምን አነገድክበትም ለምን አላተረፍክበትም ብሎ ሲጠይቀው ምን አለው አንተ ያልሰጠኸውን የምትጠይቅ ያልዘራኸውን የምታጭድ ጨካኝ እንደሆንክ አወቅኩ ስለዚህ ቢጠፋብኝ የጣጣፋው ተለኛለ ብዬ ወስጄ ደብቄ አስቀመጥኩት አሁን ስጠይቀኝ ይሄው ሰጠውሃለ እና የዚህ ሰው ድል ፋንታ ከሚጸጸቱ ጥርሳቸውን ከሚነክሱ ጋር ነው የሆነው እግዚአብሔር ያልሰጠውን አይጠይቅም የሰጠውን ነው የሚጠይቀው ህይወት ሰጥቶናል ይጠይቀናል እድሜ ሰጥቶናል ይጠይቀናል ሰርቷል በህይወታችን ይጠይቀናል ተበጅቶናል ይጠይቀናል ስለዚህ የፈጠርኩትን የሰራሁትን የተበጀውትን
أنت أبيه أتأيك الله يلال زي لاي متأيوت جن لكبر يفت أركوتنا ميلا سلزي يسول جت فت أرو لجزابير كبرنا بزي مسمامات بتأمي أسفل لقال بتأم بزو يمكرا كروس سوتش على بتزمننا راسات شون داملا كادرجو يسوتش يمك أترو بتزمننا راسات شون عندما جمر النام أشرش أدرجو يمك أترو بتزمننا كذا ما جمر الموت آتي أسفل لقال أجزابير أني فت الرجالو أني أبجد شالو أني سرت شالو أني تبجد شالو أني ينتهيوت بالبيتني إيهن هلو يادر ركوت دقمو لاني كبرنو بلو على أجزابير سلازي يسولج يتفت أرو لأجزابير كبرنا دستانو لأجزابير كبرنا دستانو إيهن ما جمر سانك أبل بيوتا چنيالو تري كزيغاي تسمام مانو يهيوتا چن تري ماكل يجزابير كبرنا يجزابير دستانو سلازي إجزابير تري مندنو بتلوت ينان تكبر ينان تدستايد اللم مجمّر عملسو تري أجن اللم أغنيت إهين مجمّر عمك أباليت أيك آل تري أجن لزيو سلوهنا مالد يتسرانوهم لزينو يتفترنوهم لزينو يتبجنوهم لزينو تري أجنم لزيو سلوهنا إجزابير بنقر أجلا يجزابير بحاري إجزابير كمجمّر كمجر رشايا يمجمّر عون ينقر انجي The details in my nagaramlakno. Xavier Amlak, and Xekuch Adarguachu, Kahas Kapa in a grachu. Yemejemmeraun Rmija, Sutosdu, Yemik at Alonia Sayachual. Yemejemmeraun Sutuk Abalunok at Ayun Yemiasawukachu. Xavier and Design at Amlakno. And then is so which Band Xekuch below, Mimotu Betanum can, Miagabu Betanum can, Miagala Gilubet, Hulum Biauk or Desila Chual. نا نبياتنا بزوج زي من فلقو إيفن لزانو دوم ماشين دم من مطولو بينقرون دس ميلاني مثلاً يال إخبار جنن دزاين تعمل كايد اللهم كإخبار قال يال نرمجة يجنين ينتر مجانو كسوقا عندن دن هوني فلقا سلزي عندو سايقابان الناس هنك قبلو يميك أتلون مراف إخبار متعافون عقل تلنم عندو مراف لاي مك أومي أسفل لغا مج أرسيان مراف مردات مك أبل بتك أبل نو من ملع لسنجمر وده chapter 2 ياشيغا غرانا وده ميك أتلو مراف يهوت مرافات چين اكزيابير مياشيغا غران يغلت ألنن سنتاززنو سنك أبلنا سنتازز لذي كونو اكزيابير بزو سوچين هل ماسايت راي ماسايت مياك أومو ياسايات چون أكبروا أيك أبلوتهم أي تهززوتهم. سلزق زابير ياك أمال. هل من نراي أي نبر هون على إمي لالو؟ وين بمية سويت مية شوف سويت لالو؟ نهل من نراي على إم it's not necessary لالو. جن زابير مياك أمو مجمر على قلة قل النجر ما نتهزز كوننا. ما نتهزز كوننا. سلزي يمجمر أو لمن تفتركم ميلون ما قبل أسفل لقال. بجنرال سيساو لجي تبالي هلو لكزيابير كبر تفترال أنت أنشي أني لكزيابير كبر تفترال إهين مك أبالي أسفل لقال كالتك أبالك مبت هنو على مك أبال لكزيو نقول مبت مبت كزيو ينو مبت كزيو ينو كما كرانا كسك أيقار مالتنا جيتا بزداغ مراف سالة سالة هيوتن نارقمان بفيتاس كمجالو عندون تمرت أرله هني جن هيوتن بتمرت مكره الله ويلال. سلزق زابير إن دزينة أونت وده هو تاچن سيلك مرچ أو يراسات تشنو. جزاوي مرچ أمالتنا. جزاوي مرچ أ يراسات تشنو. زابير لكبرو فترونيال بلن. أوكي زابير بهو تي تادي إن ديتنو ميكبرو. ليكبر بي كوني فترن. إن ديتنو ميكبرو. يميلون. ماوك كذا غوغوتو ينورانال. فلاغوتو ينورانال. مشاتو ينورانال. عند نجر لهون علامات تفت أرى هو اللي ندمله لا تفت أرى بت علامة يالهون نجر على سفر لاجي نجرنا عند نجر يتفت أرى بت سفر علي لا تفت أرى بت علامة كل تجني على سفر لاجي نميون هي وتحين بت أم بجزاهير منجست سرعتوست بت أم important ميونو VIP من هونو متشنو بتلو علامة شننا سفرة شلاي سنجينا سفرة ولا يلي لنجر على سفر لاجي نجرنا بيتا تشوست
ستجابو ومنتك فلاتشو ويمسالوناتشو لاي أما تكمتو بتايو بوتاو عدلن بت أم دك ماتشو كونا بقراتشو تجافو تارلاتشو يهونا بوتاهيدو ديسوور مالتنا كبرتاتشو أنستاتشو تكوت تاتشو زيبوتان ديج أما يكمت على بلاتشو جنهن بت أمي أمارة بولبيت زي أسبالت لياوت أشي باسك أمتاو دهنا أجر كهونة أو garbage نميوريكو صفر عيدلا يسولج هو توما باكني اللبت هو تاتشين waste مهوني اللبت waste ماي هونو دعمو Xavier ماكبر يهو تي على ماسي هونو ماقبات سايهون بيت مسرات سايهون أجل game مهون سايهون يهونا نجر مهون سايهون Xavier ماكبر نو يني يتفت أركبت علامة يميل نجر لاي سندر سنو كذا انديت هادر جي لاكبره انديت هادر جي لاكبرو اوكي لك زيابير علامة كون يتفت أركبت زنبي يلك قمت زنبي يلك تانيا انديت هادر جي نو بيهو تيك زيابير ما كبرو وده ميلو نجر ممتعت منه چلو بنجرات چلو يبزوج كريستيانو يهو تشنكت غرامك قابت مكنياتو يهينو مكناتي هينم لكزابير علامة لكزابير دستا يمنور وساني ستوسنو متفروت نجراي نورم متساغوت نجراي نورم متشانكوبت نجراي نورم اتوالو متلوت نجراي نورم باتاوس متلوت نجراي نورم بو يهون بنيال بلاتشو متساغوت نجراي نورم منال باتس سموين جرالي غاباتشي شلال اكزابير ماكبر يهوتاشو علامة سيهون بيوتاشو يميمتا كبار لوتال كبار لو تعالى I know بزو كريستياني يتسأليال يكونفيس يارغال يزمرال السنة قالو سلام مالاك عيد اللم عند سو كوش عرقية بتأييك وني اكزابير كبر منور نو على ما يلال السنة I know ولات چند زند من لا قالو نگر جن بتك كل مالتين بأونات مالتين بتك كل ما تاوكوتن عيد اللم من ناقرو جن لتوسنو بد ميقبون نو من ناقرو لتقبلوا تميقبون نو من ناقرو هيو تاتشو كذابو هالا لزي عالم تولد انكو قلش نو يمي هونو سلزي هي مسارتاوي نو مالتي نو الزي لاي بتقام هين كفل ياسلا سلاچو بتانبوت بزو برهان تاگين يارلاچو نا تقام تدسة تارلاچو بك اهي بتقام يتاتش اكان اونت نو من ناقرو ملسه أمت أدبوبون أتكل كل وندوش لجوتشين كاروك سيت لجوتشين كمدر دارشة لجوتشين نوميلو لجوتشين يني نوميلو أنا بس ميتة الرّاون من مالتناك آل كيداناوي بس مالتك آل كيداناوي غنيونتنا تسسر مالتنا إخبار اللي أكبره لإخبار كبر راسات شون لمستد آل يجبونا شلو كابراهام جمرو يعقوب إسحاق يعقوب إسرائيل سلازي النزهين نو يني ناتشو مبت علني مفتر بتشاد اللهم سهرت شاد شوالو هزبار جيا شوالو بق الكيدان سلازي النزهين أتكل كل بلوك زيابهير ينقرا لزانو أتفرو ميال قاتشو من دناو اكزيابهير يموت أت مقبات أتشو يهو تاتشو كدن علامة بالبيت سيهون بيوتي مني مت أربلا شوات سقوم ممكن أتوم زيلا يراسو مراف أربعة سوست كتر هلت سوستا كبابي ستيدو بوها بالفك جزي كانت غروانا لو ساتو ايفجهم وهو ايسات امهم وانا فاسو ايوسدهم ايهن هلو يميلو because you are mine نميل. انت ينينهن ايه هلو ما يهونب ما يدرس به وين بزي هلو نگروس ما تشنفو ما تودكو انت يني سلهون كنو يني سلهون كدمو ني كانت غرنين بساتو ستالف كانت غارني بوهاو ستالف كانت غارني بس باولو نفاسم سيمت ابي هوت كانت غارني because you are mine يمتنورو لني كبر نو متنورو يانتن هيوت ادلم متنورو يانتن فلاغوت ادلم متنورو بزو سوتش هين تقسي تقسوتال يتنبيوتالم جن متيق يالباچو يا سو جن بفقادو يغزابير هونوال وي بفقادو يغزابير نو وي تكسوتشن عندنا نزم بلن كلام مارج يلبنم ينيا مارج عنشلم لما نيتبالو يميلو مايت بتأمس فلجنا كبر لجيت أيهون
ስለዚህ በስሜ የተጠራው ማለት ቃል ኪዳናዊ ህብረት ከኔ ጋር ያለው ማለት ነው በስም መጠራት አንዲት ሴት በባሏ ስም ተጠራለች በብዙ አገሮች መቼ የጋብቻ ቃል ኪዳን ካደረገች በኋላ እስራኤል በእግዚአብሔር ስም የተጠራችው ቃል ኪዳን የጋብቻ ቃል ኪዳን ማለት ለእግዚአብሔር ክብርና ደስታ ለመኖር ኮቨናንት ካደረገች በኋላ ነው ዛሬ ይሄን የምናገረው ለእግዚአብሔር ክብርና ደስታ ለመኖር ልክ አንዲት ሴት ላንድ ወንድ ለመኖር ቃል ኪዳን እንደምትገባ ቃል ኪዳን እንድንገባ የገባን ካለን ደግሞ እንድናድስ ነው ዛሬ የጌታን ስጋና ደም ምንካፈልበት ጊዜ ነው ይሄ የኪዳን ደም ነው ለእግዚአብሔር ክብርና ደስታ ለመኖር ቃል ምንገባበት ጌታ ደግሞ ለኛ ምህረትና ቸርነት ሊያደርግልን ቃል የገባበት ነው ክብር ለጌታ ይሁን ስለዚህ I have formed you ይላል ምን ይላል ፈጥሬሃለሁ ሰርቻለሁ መፍጠራለሁ ሁሉ ሰው የተፈጠረ ነው ግን መሰራት መበጀት ግን ደግሞ ሌላ ስቴፕ ነው እየሰማችሁ ነው አንድ መጽሐፍ ቅዱስ ተርጓሚ ክላርክስ የሚባል ምን አለ I have given him that particular form and shape which are best suited to his situation ይላል ለህይወቱ ለሱ ለግሉ ማለት በልክ መሰፋት እንደሚባለው ማለት ነው ፎርምድ የሚባለው ነገር ሰርቻለሁ ሲባል ምን ማለት ነው በዚህ ዓላማ በዚህ ዓለም ወይም በዚህ ዘመን ለምትኖርበት ነገር አንተን ለፈለኩ ዓላማ የምትበቃ የምትሆን የምትበጅ አድርጌ አበጅቻለሁ ማለት ነው እግዚአብሔር አምላክ መፍጠር ብቻ ሳይሆን በህይወታችን ጉዞ ውስጥ ይሰራናል እሱ ለፈጠረን ዓላማ ይሰራናል መቼ በኋላ እናየዋለን ያበጀናል መቼ እናየዋለን ለምሳሌ ሙሴን እግዚአብሔር ሰርቶታል በህይወቱ ጎዳና ውስጥ እግዚአብሔር መፍጠር ብቻ አይደለም ይሰራል ስለዚህ አንድ ሰው ለእግዚአብሔር ክብር መኖር ሲፈልግ ምን ማድረግ አለበት እግዚአብሔር እንዲሰራውና እንዲያበጀው መፍቀድ አለበት ማለት ነው እግዚአብሔር ፈጥሮት ብቻ ለእግዚአብሔር ክብር አይበቃም ፈጥሮት ብቻ ለእግዚአብሔር ደስታ አይበቃም ምን ያስፈልጋል መበጀት ያስፈልጋል መሰራት ያስፈልጋል ያበጀውትን የሰራውትን ይላል ጌታ ስሙ የተባረከ ይሁን ከኔ ጋር ናችሁ ወይ God should involve in our life ማለት በሁሉ ነገራችን ውስጥ እግዚአብሔር እንዲገባበት መፍቀድ አለብን ለታሰበልን ዓላማን አለዛ ዌስት እንሆናለን እኛ እንደፈለግን ኑረን እግዚአብሔር ሊከብር አይችልም በህይወታችን ስለዚህ የሰራውት ያበጀውት ሚለው ይሄን ነው ይላል ለህይወት ዘመኑ ቆይታ የተመቸ እንዲሆን አድርጌ የተለየ ማንነትና ቅርጽ እንዲኖረው የሰራውት ማለት ነው ይላል ትርጉሙ ይሄ ነው ሁለተኛው I have made him የመጀመሪያው prepare ያደረኩት ወይም form ያደረኩት ነው ሚለው ሁለተኛው ደግሞ made ለምሳሌ ይሄ እንጨት ይሄ ፑልፒት እንጨት አይደለም አክቹአሊ እንጨት ቢሆን ኑሮ ምንድነው የሚደረገው እንጨት የተፈጠረ እንጨት አለ ከዛ ተቆርጡና ታመጣላችሁ መጀመሪያ እንደዚህ ላለ ስራ እንዲሆን ምን ይደረጋል ፎርም ይደረጋል ማለት ወደ ጣውላነት ይቀየራል ወደ ጣውላነት ከተቀየረ በኋላ ደግሞ እንደዚህ መሆን እንዲችል እንደገና ሜድ ይደረጋል ይሰራል ማለት ነው ይሰራል ስለዚህ እግዚአብሔር አምላክ ለክብሩና ለደስታው የፈጠረን እኛ ወደ እርሱ እጅ መተን ወደ እሱ ፈቃድ ውስጥ ገብተን ምን መደረግ አለብን መስተካከልና መሰራት ነገራችን መሰራት አለበት for the intended purpose ማለት እግዚአብሔር ላቀደው ሐሳብ ለወሰነው ነገር መሰራት ይጠይቃል ስለዚህ አንድ ቀን ህልም የማየት ጉዳይ አይደለም አንድ ቀን ራይ የማየት ጉዳይ አይደለም ህይወትን ለእግዚአብሔር ክብር አሳልፎ የመስጠት ጉዳይ ነው in that process እንዲያልፍ በዛ ሂደት ውስጥ እንዲያልፍ የመፍቀድ ጉዳይ ነው ጥሪንና ስፍራን ማወቅ የሚጀምረው ዛሬ ነው መፍቀድ አለብን ማለት ነው በዛ process ውስጥ ለማለፍ መፍቀድ አለብን እንጂ ዝም ብዬ አሜሪካ መኖር ነው የምፈልገው ግን ጥሪዬን ደግሞ ፈልጋለሁ አይሆንም እንደዛ በጣም ይሄ wisdom ነው የምነግራችሁ ይሄን ካላገኘን ብዙ ሰው
እኔ በጸሎት አምናለሁ ትንቢት ብዙ ጊዜ መጥቶልኛል ስለ አገልግሎቱ ስለዚህ አገልግሎት በሉ ስለ ራሴ በሉ ተጸልዩልኛል ጸሎትም ፈልጋለሁ ያን ዲና ይያረኩ አይደለም ግን ኢትስ ኖት እዛ አይደለም የሚጀምረው ብዙ ሰው ነቢያት ቤት መጀመር ያስባል ከዛ ነብይ ቤት ትሄዳላችሁ አንተ ሐዋርያ ነህ ይላችኋል ከዛ ሐዋርያ ነኝ ብላችሁ ብትፎክሩም ይሆን ነገር የለም ነብይ ነኝ ብላችሁ ብትፎክሩም ይሆን የለም ከቸርች ወጥተው ነብይ ሐዋርያ ምናምን ብለው ለጣጥፈው ይቀጥላሉ ከአምስት አመት በኋላ አታገኙማቸውም ከሶስት አመት በኋላ አታገኙማቸውም because they are not formed they are not made best suited እንዲሆኑ ለተጠሩበት ዓላማ fit የሚያደርጉ እንዲሆኑ እግዚአብሔር ያዘጋጀላቸው የቀየሰላቸው ጎዳና አለ ለእግዚአብሔር ክብርና ደስታ ተፈጥር ያለው ብለው ያን ጎዳና መጀመር አለባቸው እዛ ነው የሚጀምረው ያን ፕሮሰስ መጀመር አለብን ማለት ነው ተግባብተናል አይደለ ኦኬ ነብይ ልሁን ሐዋርያ ልሁን ቤተክርስቲያን ውስጥ ላገልግል ወይ በምን አላቀም ግን አይ ኖው አንድ ነገር አውቃለሁ ለእግዚአብሔር ክብርና ደስታ ተፈጥር ያለው ሶ ዛ ፕሮሰስ ላይ ይገባለው ማለት ነው ያ ፕሮሰስ ነው ስፔሲፊክ ለሆነ ለግሌ ለተለየ ነገር የሚያበቃኝ እሱ ነው እዛ ነው የሚጀምረው ወጣቶች በደንብ ስሙኝ በልብ ወጣቶች ሆናችሁ ሁሉ ማለት ነው ወጣቶች ስል ክብር ለጌታ ይሁን ሶ ዛ ፕሮሰስ ላይ መግባት ያስፈልጋል ዛ ፕሮሰስ ውስጥ መግባት በጣም ያስፈልጋል መንፈስ ቅዱስ ያስረዳን በጌታ በኢየሱስ ስም አሜን ክብር ለጌታ ይሁን ያደረኩት የሚለው እንግዲህ መደረግ አለ መሰራት መደረግ ያደረኩት የሚለው የኔን ምክርና የኔን እቅድ መፈጸም እንዲችል አድርጌ ያዘጋጀሁት ማለት ነው መፍጠር መበጀት መደረግ አለ ታስተውስ እንደሆነ ኤርሚያስንም እኮ ጠርቻለሁ አድርጌያለሁ ይላል ስለዚህ there is a processing በህይወታችን ሂደት አለ ለሂደት ፈቃደኛ መሆን አለብን ጎናቹ ያለውን ሰው ለሂደት ፈቃደኛ መሆን አለብህ በሉት እግዚአብሔር ግብህን ብቻ ሳይሆን ሂደትህን ይፈልጋዋል ሂደቱ እግዚአብሔርን በመምሰል የምንሰራበት ነው ግቡ እግዚአብሔርን ምናከብርበት ነው ጥሪዬ በሉስኪ ሂደቱ እግዚአብሔርን በመምሰል ማድግበት ነው ግቡ እግዚአብሔርን ማከብርበትና ማስደስትበት ነው በሉስኪ በደንብ ጥሬ በሉስኪ ሂደቱ እግዚአብሔርን መመስልበት ነው ግቡ እግዚአብሔርን ማከብርበት ነው በቃ ይሄ ብቻ እኮ ይበቃቸዋል ራሱ ጠቅለል አድርጌ ነገርኳቸው ዳት ይሄ ነው ፕሮሰሱ ማለት ስለዚህ ፕሮሰሱ ማተር ያደርጋል ማተር ያደርጋል እየሰማችሁ ነው ስፍራችን ለማዝ እግዚአብሔር ያስከደን ሂደት መጨረሻ ላይ እግዚአብሔር እናከብራለን ወይስ አናከብርም ግቡን እንመታለን ወይስ አንመታም የሚለውን ነገር ይወስነዋል ያገኘኝ ሰው አለ ከኔ ጋር ናችሁ ለምሳሌ ሙሴን ወሰዱት ሙሴ ገና በወጣትነቱ በጎርማሳነቱ እናቱ የነገረችውን ይዞ ሊሆን ይችላል አይ ዶንት ኖ ብቻ እስራኤልን ከግብጽ ባርነት እንደሚያወጣ ተስፋ አድርጎ ግብጻዊውን ሰው ዋን ቱ ዋን ገደለው ከዛ ሸሸ በረገገ ተነስተ የሚገድል ነበር ከዛ በኋላ ግን ከ40 አመት በኋላ ያለው ሙሴና ያኔው ሙሴ አንድ አይነት አይደለም ቶታሊ አንድ አይነት አይደለም ሙሉ በሙሉ የመጀመሪያው ሙሴ ስፍራው ቢዝ ያሂደት ባይኖር ግቡን የሚመታ ሙሴ አይደለም የሆነ ነገር ያደርጋል ግን ግቡን አይመታም የሆነ ነገር ይሰራል ግን ግቡን አይመታም ግቡ ምንድነው እግዚአብሔርን ማክበርና ለእግዚአብሔር ደስታ ማምጣት ነው ሙሴ እግዚአብሔርን የሚያከብር እግዚአብሔርን የሚያስደስት አይሆንም ነበር ስለዚህ የህይወት ዓላማ የእግዚአብሔር ደስታና የእግዚአብሔር ክብር ነው የሚለው ቁልፍ ነገር ነው ዝም ብለን ራስን መካድ ብንል አንችልም አንድ ሰው ለራሱ ህይወት ግብ ኖሮት ዓላማ ኖሮት ሐሳብ ኖሮት ራሱን መካድ አይችልም ይሄ በጣም መሰረታዊ ነው ህይወት ቀጥ ብሎ እንዲወጣ ፍጻሜው እንዲያምር
እኔ ዝም ብዬ ስገመግም የብዙዎቻችን በዚህ ዘመን ያለን አገልጋዮች ችግር ይሄ ነው we want to do something የሆነ ነገር ማድረግ ነው የምንፈልገው እመጣበታለሁ ማድረግ አይደለም የሚጀምረው ማለት ነው ማድረግ ከማድረግ አይደለም ጥሪ የሚጀምረው በደም ለዚህ ነው ብዙዎች የምናያቸው ከሶስት ከአራት ከአምስት አመት በላይ የማይቀጥሉት ይብን አገልጋዮች ማለት ነው ሁላችንም አገልጋዮች ነን ካህናት ነን ግን በተለይ ደግሞ ሙሉ ጊዜያቸውን የሰጡት ክብር ለጌታ ይሁን ስለዚህ እግዚአብሔር የፈጠረን ከዛ የሚሰራን ከዛ የሚያደርገን ለክብሩ እንድንሆን ነው ጌታ ስሙ ይባረክ ስለዚህ የተፈጠርኩት ለእግዚአብሔር ክብርና ደስታ ነው ድገሙት እስኪ የኔ ክብርና የኔ ደስታ ደግሞ ያለው እኔ ምደሰተው ማለት አይደለም የኔ ክብር ሚሊየን ሊመዝሙር አለ አይደለ እኔ ምደሰተው ለማለት ሳይሆን just ደስ ይለኛል ማለት ሳይሆን ደስታ you know you can make up ማድረግ ትችላላችሁ happinessን ግን ከሱ ውጭ ነው የንተና የኔ ያንቺና የኔ ደስታና ክብር ማለትም እኛ ሜክ አፕ ምናደርገው ሳይሆን ዋናው ደስታ ዋናው ክብር ያለው እግዚአብሔርን በማስደሰትና እግዚአብሔርን በማክበር ውስጥ ነው እየሰማችሁ ነው እኔን ደስ የሚለኝ አይደለም ደስ የሚለኝ ምን መዝሙር አለ አይደል ጥሩ ነው አዎ ደስ ይለናል ለምን የሱ ስለሆነ ማለት የሱ ደስታ የኛ ደስታችን ነው አሁን ከሱ ተወልደናል እሱ እንዲና ያረኩ አይደለም ነገር ግን እኛ ሜክ ምናረጋው ወኬ ለሆነ ነገር በቃ ደስ ለጥሩ ነገር ደስ ይለኛል ኖ እሱ አይደለም ለምሳሌ ውሃ ስትጠጡ ትረካላችሁ እናንተ ጋር ጥማት አለ ርካታ ውሃ ጋር አለ ልክ እንደዚሁ ማለት ነው እግዚአብሔርን ስናከብር እግዚአብሔርን በማክበር ውስጥ መክበር አለ ማለት ነው እግዚአብሔርን ስናስደስት ባስደስተነው ውስጥ እኛን የሚያስደስት ነገር አለ እኛን ራሳችን ምናስደስትበት ሳይሆን እሱን ስናስደስት እኛን የሚያስደስተን ነገር በዛ ውስጥ ነው ያለው እግዚአብሔር አስቀድሞ ያዘጋጀው ማለት ነው እኛ ምን ከብርበት ምን ደስተትበት ነገር ያለው በእግዚአብሔር መክበርና በእግዚአብሔር መደሰት ውስጥ ነው እውነተኛው ነገር ያለው እዛ ውስጥ ነው ሶ ዛሬ እንደ ሰባኪ አይደለም እየነገርኳችሁ ያለ as one of your brother ነው መናገራችሁ ማለት የኔ ህይወት የሆነውን ማለት ነው ምክንያቱም እንደ ሰባኪ ስሰሙ አሁን ኬሚስትሪ አስተማሪ ክላሱ ስትገቡ የኬሚስትሪን ነገር ያስተምራቸዋል ምንም ሪሌሽንሺፕ የለውም እሱና ኬሚስትሪ በቃ ሳብጀክት ነው ሳብጀክቱን እኔ ሳብጀክት አይደለም አሁን እያስተማርኩ እየተናገርኩ ያለሁት የእግዚአብሔር ቃል ስለ ጌታ ኢየሱስ እንደዚህ ይናገራል በዕብራውያን ምዕራፍ 10 ቁጥር 7 በዚያን ጊዜ ይላል እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ኢየሱስ ክርስቶስ ለመስቀል ሞት እንኳን ሳይቀር የታዘዘ የሆነው የመጣበትን ዓላማ ስለአወቀውና ስለተቀበለው ነው ፈቃድህን ማለት ደስታህን to do your pleasure to do your will ነው የመጣሁት የኔ ህይወት ዓላማ ወደዚህ ምድር የመጣሁት ሰው የሆንኩት ጌታዬ ሆይ ፈቃድህን ላደርግ ነው ይሄን ሰው መምራት ለእግዚአብሔር ቀላል ነው እዚህ ጅማሬ ላይ የሌለን ሰው እግዚአብሔር ፈቃዱን ቢገልጥለት ወደ ኋላ ነው የሚመለሰው ለዛ እኮ ነው ጌታ ኢየሱስ በመጣ ጊዜ ብዙዎች ወደ ኋላ የተመለሱት ለተከተለኝ ትፈልጋለህ ባላቸው ጊዜ ወደ ኋላ የተመለሱ አሉ እየሰማችሁ ነው ወይ ስለዚህ የመጀመረው ይሄ ነው ጌታ ኢየሱስ ምን አለ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ እኔና እናንተስ ምን ልናደርግ ነው እዚህ ምድር ያለ ነው ልክ እንደ ጌታ ኢየሱስ ክርስቶስ ወደ መናገር መምጣት አለብን ፈቃድህን ላደርግ ፈጥረኸኛል ለክብር ፈጥረኸኛል ለደስታ ፈጥረኸኛል ስለዚህ አሁን እዚህ ነው ያለሁት what is next ብለን ነው መጠየቅ ምን ይችላል ጅማሬ የሌለው ነገር ቀጣዩ ምንድነው ማለት አይቻለም ጅማሬው ይሄ ነው እዚህ ላይ ቆመን ቀጥሎስ ጌታዬ ሆይ ደስታህ ምንድነው አሁን አንድ ቡሌ ሰውም ሲጸልይ አሜን ምን ነው ብዙ ጊዜ የበጎ ነገር
طبق امهون دس يلنال بان ادرغو ዋናው ፈቃዱን ማድረግ ነው አሜን ፈቃዱ ነው ምናምን እንላለን ጥሩ መባል ስለምንፈልግ ነው ጌታ ኢየሱስ ግን አንተ የምትወደው እንጂ እኔ የምወደው አይሁን ፈቃድህ እንጂ ፈቃዴ አይሁን ብሎ ለማለት መጀመሪያ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል ቴሌቪዥን መታዩ ሰዎች እናንተ የናንተ ኤግዚስተንስ ትርጉሙ ምንድነው እሱን ልትቀበሉት ይገባል ከዛ ቀጠለና አምላኬ ሆይ ፈቃድህን ላደርግ መጥቻለሁ በመጽሐፍ ጥቅልል ስለኔ እንደ ተጻፈ በመጽሐፍ ጥቅልል ስለኔ ምን እንዳለ አዎ ስለኔ በመጽሐፍ ጥቅልል ተጽፏል ስለዚህ ያ በመጽሐፍ ጥቅልል የተጻፈው ያንተ ፈቃድ ነው እኔ ወደዚህ ምድር የምመጣበት ዓላማ የመጣውበት ዓላማ እሱ ነው ስለዚህ ልክ እንደ ተጻፈው ላደርግ ፈቃድህን መጥቻለሁ ግን መጽሐፍ የተጻፈው ስለ ጌታ ኢየሱስ ክርስቶስ ብቻ አይደለም ስለኔም ስለናንተም መጽሐፍ ተጽፏል የተጻፈ ነው your life is written ህይወታችሁ ተጽፏል ህይወታችን ተጽፏል መጽሐፍ ቅዱስ እጽፋለሁ ሚል አላነበብኩም ተጽፏል ሚል ነው ያነበብኩት ደመስሳለሁ ሚል አንብቤያለሁ ስለሱ በጣም እርግጠኛ አይደለሁም እጽፋለሁ ሚል ግን አላነበብኩም በተለምዶ ህይወቴን በህይወት መዝገብ መጽሐፍ ላይ ጻፈው እንላለን ኦልሬዲ የተጻፈ ነገር ነው ስለኛ ሳንፈጠር አስቀድሞ መጽሐፍ ተጽፏል ጌታ ኢየሱስ ግን ምን አለ ያን የተጻፈውን ፈቃድህ ላደርግ ምን ብያለሁ መጥቻለሁ ሰው የሰጠኝን ሳይሆን ባህል የሰጠኝን ሳይሆን ሃይማኖት የሰጠኝን ሳይሆን እናትና አባቴ የሚሽቱን ሳይሆን አንተ ስለ ህይወቴ የጻፍከው ነገር እሱ ላደርግ መጥቻለሁ አለ ክብር ለጌታ ይሁን መዝሙረ ዳዊት 139:16 ያልተሰራ አካሌን አይኖችህ አዩኝ የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖሩ በመጽሐፍ ተጻፉ በመጽሐፍህ ነው የሚለው ተጻፉ a definite there is a definite book በመጽሐፍህ the book ማለት ትችላላችሁ የህይወት መጽሐፍ ተብሎ ራይ መጽሐፍ ላይ ተጻፈው የህይወት መጽሐፍም ተከፈተ ይላል ስለዚህ በመጽሐፍህ ተጻፉ ቀኖቼ ምን እንደማደርግባቸው የተሰፈሩ ቀኖች የታወቁ ቀኖች አሉ ማለት ነው እኛ ማናቃቸው ነገን ዝም ብለን መንቀበለው በእግዚአብሔር ዘንድ ግን የታወቀ የተጻፈ ነው የኛ ህይወት ስለዚህ ጥሪያችንን ማወቅ ማለት ያን ያወቀን መሄድ ማለት ነው በዛ በህይወት መጽሐፍ ላይ የተጻፈውን ስላንተ ስላንቺ ጠንቋይኮ ጫጮር ብሮ ነው መጽሐፍ ገላጭ የሚባለው ምንድነው ስላንተ የተጻፈውን እድል ፋንታ አነብልሃለሁ ነው የሚለው ኖ ውሸት ነው አይነበብም ልክ አንድ ዑነት አለው ሰይጣን ዝም ብሎ አይዋሽም አንድ ዑነት አለ ምንድነው ዑነቱ ብትሉ የሰው ልጆች ሁሉ መጽሐፍ አላቸው ከኔ ጋር ናችሁ ያ መጽሐፍ ግን የሚገለጠው ወደ ጻፊው ስንመጣ ነው ወደ እግዚአብሔር ስንመጣ ነው የዛ መጽሐፍ ሁሉ ማዕከል ደግሞ የማን ክብር ነው የእግዚአብሔር ክብር ነው የተጻፈው ሁሉ እግዚአብሔርን የሚያከብር ነው ሰው ግን ገንጠል ብሎ ጠንቋይ ጋር ሄዶ የራሱን ክብር ይፈልጋል አይሳካም አይሆንም ወኪ ጠንቋይም ባይሆን ነብይም ጋር ቢሆን ወይም ጾምጸሎትም ይዞም ቢሆን ማለት ነው አይሆንም መጀመሪያ ሪዞሉሽን ያስፈልገናል አቋም መውሰድ ያስፈልገናል አሜን መንፈስ ቅዱስ ለልባችን ይናገረን በጌታ በኢየሱስ በዚህ ዘመናችን እግዚአብሔርን በሕይወታችን የምናከብረው የሰጠንን ሥራ በመፈጸም ነው ከጌታ ኢየሱስ ምንረዳው የሰጠንን ሥራ በመፈጸም ነው ምናከብረው እግዚአብሔርን በቃ የሰጠንን ሥራ የሰጠኸኝን ሥራ ይላል ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩህ እግዚአብሔር በሕይወታችን እንዴት ይከብራል እርሱ የሰጠንን ሥራ ፈጽመን ስናከብረው ጨርሰን ሰርተን ስንሰራ ዝም ብለን የራሳችን ህይወት የመሰለልን ስንኖር አይደለም ወይም ስንዘምር አይደለም ወይም ስንጸልይም አይደለም ወይም ደግሞ የመሰለን ስናደርግ አይደለም ኢየሱስ ክርስቶስ
በጣም ግልጽ የሆነ ኑሮ ነው የኖረው ስለዚህ በመድር ላይ እንድሰራው የሰጠኝን ስራ ሰርቼ አከበርኩ ይላል የዚህ ትምህርት አላማ ይሄ ነው በመድር ላይ እግዚአብሔር እንድንሰራው የሰጠንን ስራ ለይተን ማወቅ አለብን እሱንም ሰርተን ደግሞ ማክበር አለብን ለምንድን ነው ምናከብረው የተፈጠረው እሱን ለማክበር ስለሆነ ስለዚህ እንዴት እናከብረዋለን በመጀመሪያ እሱን ለማክበር እንደተፈጠረን መቀበል ሁለተኛ እርሱን ምናከብረው የሰጠንን ስራ በመስራት እንደሆነ መቀበል እና መስራት ያስፈልገናል ስለዚህ ጥሪ ስንል በመድር ላይ እንድንሰራው የተሰጠንን ስራ ለይተን ማወቅ ማለት ነው ሁላችን የተለያየ የሥራ ድርሻ ተሰጥቶናል እሱን ለይተን ማወቅ እሱን ማድረግ ሰው ያደረገውን ማድረግ ብዙ ማድረግ አይደለም በእግዚአብሔር ፊት እግዚአብሔርን የሚያከብረው እግዚአብሔር አድርግ ያለኝን ማድረጌ ነው ዮሐንስ ያደረገው ሌላ ነው ጌታ ኢየሱስ ያደረገው ሌላ ነው ብዙዎቻችን ሰው ያደረገውን ነው ለማድረግ ምን ፈልገው የሰጠኸኝን ሥራ ነው ያለው ስለዚህ የሰጠነን ሥራ ማወቅ ያስፈልገናል የሰጠነን ሥራ ምን ሥራ ነው የሰጠን እግዚአብሔር ቸርችደን መቀመጥ ነው ሁድሁድ ሄደን ማምለክ ብቻ ነው የተሰጠን ሥራ የተሰጠነን ሥራ ለይተን ማወቅ ያስፈልጋል በመጽሐፍ ተጽፏል ያ ሥራ ስለዚህ ጥሪያችንን መለየት እንዴት እንችላለን ታዲያ ያን ሥራ እንዴት ነው ማወቅ የምንችለው የመጀመሪያው ሂደት ለእግዚአብሔር ክብር እንደተፈጠረን ማወቅ ሁለተኛ ዴፊኒት የሆነ ልንሰራው የተገባ እግዚአብሔር ያዘጋጀው ሥራ እንዳለ ማመን ያስፈልገናል ጌታ ስሙ ይባረክ ከጊዜ አንጻር ወደ መጨረሱ ልመጣ ነው ጌታ ኢየሱስ ምን አለ ታስታውስ እንደሆነ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ ሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ከዛ በኋላ ኢየሱስ ክርስቶስ አንድ ጊዜ ያችን ሰማራዊትን ሴት አገኛት ታስታውሳላችሁ አይደለ አገኛት እና ርቦት ነበር ሂዱና ምግብ ገዝታችሁልኝ ነው አለ ሪሊ ርቦት ነበር ኢየሱስ አይዋሽም ርቦት ነበር ሄደው ምግብ ገዝተው እስኪመጡ ድረስ ግን ሰማራዊትን ሴት አገኘ በዛው ውስጥ የተላከበትን ያባቱን ፈቃድ ፈጸመ ነገራትና ኮንቪንስ አደረጋት ከዛ ተመለሰች እና ረካ የመጣው ለዚህ ዓላማ ስለሆነ ወደ እግዚአብሔር አብ አመለከታት በእውነት እግዚአብሔር በእውነትና በመንፈስ የሚሰግዱትን ይሻላላት እና ሷ በእውነትና በመንፈስ ለመስገድ ለእግዚአብሔር ፈቃደኛ ሆነች ዊን አደረጋት አሸነፋት ማረካት ለእግዚአብሔር ለአባቱ ጌታ ስሙ ይባረክ ያን ሲያደርግ ከደስታው ሙላት የተነሳ ረሃቡ ጠፋ ስለተደሰተ ያባቱን ፈቃድ በማድረግ ደስታ ተጠለቀለቀ ከዛ ምግብ ይዘው ሲመጡ አፒታይት የለውም የቀድሞ ረሃብ ጠፍቷል በልቻለሁ አላቸው እንዴ ማን አመጣለትኛ በሌለን ጊዜ አሉት የኔ ምግብ ያባቴን የላከኝን ፈቃድ ማድረግ ነው አላቸው ጌታ ስሙ የተባረከ ይሁን የመዝሙር አይደለም ኢትስ ላይፍ መዝሙር አይደለም አሁን መዘመር ልክ ነው ያስተምረናል ነገር ግን ዘምረነው መቆም የለብንም ብንችል ሳንዘምረው መጀመር አለብን ከዛን ዘምረው ከዛ በኋላ አድርጎት ነው ኢየሱስ እንደዛ ያለው ርካታ ከውስጡ ፈሶ ማለት ነው ደስታ ከውስጡ ፈሶ ምግብ የሚከለክለው አሁን እኮ ሁሌ እናገራለሁ ሰው እኮ በጣም ሚንከራተተው ክርስቲያኑ ማለት ነው ሰው ኑና ረፉ አለ ጌታ ኢየሱስ ክርስቶስ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ ማሳርፋችኋለሁ አለ አሁን ግን ወደ ቸርች የመጣው ሰው ተንከራታች ነው እንዲያውም ከሌላው ይልቅ ተንከራታች ነው እንዲያውም ቸርችን ራሱ መወጣጫ ነው የሚያደርገው ምክንያቱም ምንድነው ብትሉ አላረፈም ቸርች ውስጥ ረፍት ያያየን አይደለም ሰው ሲያርፍ አታዩ ማብዛኛው ማለት ነው በዚህም በዛም የሆነ ነገር ለማድረግ ሲሯሯጥ ሲብልጣብልጥ ሲሆን ሲነታረክ ሲጣላ ሲጨቃጨቅ አንድም እግዚአብሔራዊ የሚባል ባህሪ ማይታይ ሆኖ ምናየው ምክንያቱም ምንድነው ያባቱን ፈቃድ ለማድረግ ያልቆረጠ ስለሆነ ነው እና በዛ የእግዚአብሔርን ፈቃድ በማድረግ ነው ደስታ ያለው ኢየሱስ ምን አለ ምግቤ የላከኝን ፈቃድ ምን ማድረግ ነው መፈጸም ነው ምግቤ የሚለውን እርካታዬ ብላችሁ መሰረት ትችላላችሁ ደስታዬ
am satisfied. ክብር ለጌታ ይሁን። አሜን ነው? እርካታ አለ በሉ እስኪ በዛ ውስጥ። ሃሌሉያ! ይምጣባችሁ በጌታ በኢየሱስ ስም። እኔ እንደረካሁ አውቀዋለሁ እኔ ራሴ። አይ ኖ እንዴት ብትሉኝ አሁን በእግዚአብሔር ፈቃድ የተለያየ ቦታ ገብቻ ቃለው ቶፕ የምትሉት ሆቴል ቶፕ የምትሉት ከተማ ብዙ ነገር አይቻ ቃለው በጣም የሚገርመው ነገር አንድም ቀን ትኩረቴን ስቦ ታያቅም እኔ መከራና ስቃይ አልፈልግም እንደዛ ከሆነ አፈር ላይ ተኛ ብትሉኝ ለምን አልጋ እያለ አፈር ላይ አልተኛም አልጋ ከሌለ ግን አፈር ላይ ብተኛ አላለቅስም ጥሩ ያለ መጥፎውን ለምን ተቀማለሁ ከዛ ውጭ ግን አንድም ቀን የሆነ ዋ አሜዚንግ በያላቅም አይ ኔቨር ሴ ምንም የሚያሰኝ ነገር አይደለም እንደውም የሚገርማችሁ ልክ እንደዛ አይነት ቦታ ሲሆን የሰው ሁሉ ከንቱነት ይታየኛል ሰው ሰራ ሰው ደረሰ በላ ያን የሚመስል ምግብ ተኛ ያን የሚመስል አልጋ ላይ ገባበት ያን የሚመስል ውብ ህንጻ ውስጥ መጨረሻ ላይ ምንድነው ጣብ ያለለት በየሳስብ ያሳዝነኛል ሰውየው አሁንም ሌላ ህንጻ ይፈልጋል አሁንም ሌላ ምግብ ይፈልጋል አሁንም ለምን ኮርሚለው ለማረኩት ገንዘባችሁን ተመዝናላችሁ ይላል ሰው እንደረካው የሚገባኝ እርካታም በእነዚህ ውስጥ እርካታ የሚፈልግ ነገር ስለሌለኝ ነው ረክቻለሁ ማለት ነው ጠግቤያለሁ ማለት ነው ጠግቤያለሁ ሰው ምለው ፕራይድ ያረኩ አይደለም መናገራችሁ ምለው ምንድነው እውነት ነው የእግዚአብሔር ቃል ስትቀበሉት እውነት ነው እውነት ነው ሰው ክብር ሚለውን ክብር ሀብት ሚለውን ሀብት ስልጣን ሚለውን ስልጣን ሳይኖራችሁ ከኖራቸው በላይ you are satisfied ጦጣ ዘላ መራራ ነው አለች እንደሚለው አይደለም አልደርስበት ስትል አይ ለምንድን ነው ማትበዩ መራራ ነው አለች ይላል ወይን እኮ ነው ልትሸመጥጥ ዘለለች ይላሉ ተረት ነው እና ያው ተረት ብዙ ጊዜ ውሸት ነው አይደለ ከዛ ያው ዘለለች ከዛ መጣችና ስትላት አይ መራራ ነው አለች እና ማንደርስበት ስለሆነ አይደለም ያወራቸው ያለ አሜን ነው የሰው ልጅ እነተኛ አርካታና ደስታ ያለው ለተፈጠረበት አላማ ሲኖር ነው የእግዚአብሔርን አርካታ ያደረገ ቀን አይቶት የማያቀው አርካታ ጠብታውን ጎታ ቃላችሁ እንዳው ተውት ህይወታችን ሙሉ በሙሉ ለእግዚአብሔር ፈቃድ ሲሰጥ ምን ያህል እንደሆነ አስቡት ግን እንደዛ እንኳን ባይሆን አልፋችሁ እንኳን ስትሄዱ አንድ ሰው ተርቦ ድንገት ያላረጋችሁ ሞክሩ ተርቦ ወይም ታርዞ ልብሳችሁና ሩጣችሁ ሄዳችሁ ቤታችሁ አምጣችሁ ብትሰጡት ከዛ በኋላ የሚፈጠርባችሁ ደስታ ያ ደስታ እናንተ ሜካፕ ያረጋችሁት ደስታ አይደለም የእግዚአብሔርን ፈቃድ ስለፈጸማችሁ በልባችሁ ውስጥ የሚፈስ ደስታ ነው አሜን እንዲሳረግ ደስ ልሰኝ ብላችሁ አይደለም ኢትስ ኖት ሳይኮሎጂክ አይደለም ስነ ልቦናዊ አይደለም ዝም ብሎ ራሳችሁ የሰራችሁት አይደለም የተራቡት እንዲጠግቡ የታረዙት እንዲለብሱ ያባታችን ፈቃድ ነው የተቸገረን ሰው እንድንረዳ ያባታችን ፈቃድ ነው የረዳነው ቀን የሚሰማን ደስታ አለ ፉልፊልመንት ይሰማናል ፐርፐዝስ አላማ የህይወት አላማ ይሰማናል ግን አስቡት ግን ሁሉ ህይወታችሁን ደግሞ እንደዛ ብታደርጉት ምን አይነት ለህይወታችሁ ሚኒንግ እንደምታገኙ አስቡት ጌታን መቀበል ሚኒንግ ሰጥቶናል ይሆነ ግን እዚህ ምድር መኖራችን ብዙዎቻችን ሚኒንግ አይሰጠንም በተስፋ በቃ ዘላለም ህይወት ነው የምናስበው አሁን ያወራውት ያለውት ግን እዚህ ምድር ላይ سنቆይ ሚኒንግ ፉል የሆነ ህይወት ምን ኖርበትን ምክንያት ነው ትርጉም ያለው ህይወት ትርጉሜ የህይወቴ አላማ ልጄን ማሳደግ ነው ከዛ መዳር ነው ከዛ ስራ ሲይዝ ማየት ነው እሱ ሲያልቅ ደግሞ የልጅ ልጅን ባይኔ ማየት ነው ይሄ ነው የህይወቴ አላማ በዚህ እነማን ረኩ በዚህ እነማን ተደሰቱ የህይወት አላማ እሱ አይደለም የህይወት አላማ እሱ አይደለም እዚህ ላይ سنስማማ መንገዱ ከዛ ጫርቅ ይሆንልናል አሜን አዎ በሩ ይከፈትልናል አሜን
pass to the next እንባላለን ወደሚቀጥለው የህይወት ቀጣይ ምዕራፍ ምን በል እንባላለን ተሻገር እለፍ እንባላለን እለፍ ወደሚቀጥለው አብርሃም እንደዚህ ነው የሆነው በቃ አብርሃም እግዚአብሔር ሄዶ ሲጠራው ወደ ማሳይ ወደ ማንኛውም ምድር እሺ አለ ከዛ እግዚአብሔር ምዕራፍ በመዕራፍ አሳለፈው ጌታ ስሙ ይባረክ ማን ነው ህይወቱን እግዚአብሔር እንደዚህ እንዲመራው የሚፈልግ ሰው ጣልቃ እየገባ መንገድ እያሳየ አቅጣጫ እየጠቆመ እግዚአብሔር ወደ ያዘለት የከበረ ፍጻሜ እንዲመራው የሚፈልግ ሰው ዛሬ ሪዞሉሽን ማምጣት አለበት በህይወቱ እኔ የተፈጠርኩት ለእግዚአብሔር ክብርና ደስታ ነው የኔ ህይወት ትርጉም ያለው ዋጋ ያለው ለዚህ ሲኖር ነው ሁለተኛው አንተ እንድትሰራው አስቀድሞ የተዘጋጀልህ ስራ እንዳለ መቀበልና ማወቅ ነው በቃ ተጻፈ መጽሐፍ አለ አምላኬ ሆይ ፈቃድህ ላድርግ ምን ብያለሁ መጥቻለሁ የት ያለ ፈቃድ በስክሮ በጥቅል መጽሐፍ የተጻፈ ቀኖቼ ተጻፉ ስለዚህ ሁለተኛው ነገር እግዚአብሔር ስራ ፈጣሪ አላደረገንም ስራ ፈላጊ ነን ጎናችሁ ያለውን ሰው አንተ ስራ ፈላጊ ነህ በሉት ስራ ፈጣሪ እንድትሆን እግዚአብሔር አልፈለገም ባሉት እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘጋጀው ስራ አለ ጌታ ስሙ ይባረክ I don't need to create it እኔ መፍጠር አይጠበቅብኝም discover ማድረግ ነው ያለብኝ ማግኘት ነው ያለብኝ ዓለም ሳይፈጠር አስቀድሞ እግዚአብሔር እንድሰራው ያዘጋጀው ነገር ጌታ ኢየሱስ ምን አለ አምላኬ ሆይ በጥቅል መጽሐፍ ተጽፎ እንዳለ ፈቃድህ ላደርግ መጣሁ እንዳለ እግዚአብሔር አምላክ ከዘላለም ዘመናት በፊት በሕይወት መጽሐፍ ላይ የጻፈውን በተስፋውን ስም ስር ያለውን ነገር ዲስከቨር ማድረግ ነው የሚጠበቅብኝ እግዚአብሔር ስሙ የተባረከ ይሁን እግዚአብሔርን ሰርፕራይዝ ማድረግ አንችልም የሆነ ሥራ ፈጥረን ይሁን ሥራ እኮ ፈጠርኩልህ ማለት አንችልም መታዘዝ ነው የምንችለው እግዚአብሔር ይሄው የፈጠርኩልህ ሥራ በዚህ ሥራ ውስጥ ግባና ታዘዘኝ ሥራልኝ ሲለን መታዘዝ ነው እግዚአብሔርን ሰርፕራይዝ የሚያደርገው እግዚአብሔርን የሚያስደስተው መታዘዛችን ነው መታዘዝ ደግሞ ማለት የተቀመጠ ነገር አለ ስለዚህ እኔ ምንድነው ማደርገው ብትሉ የተዘጋጀላችሁ ነገር አለ ለኔ የተዘጋጀልኝ ነገር ነበር ጌታ ስሙ የተባረከ ይሁን የተዘጋጀልኝ ለእናንተ ለሁላችን ኤፌሶን ምዕራፍ 2 ቁጥር 10 ላይ ይሄን ነገር ይነግረናል እኛ ፍጥረቱንና እንመላለስበት ዘንድ ወይም እናደርገውና እንሆነው ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠረን እግዚአብሔር አስቀድሞ ያዘጋጀው ነገር አለ ታዲያ የት አለ ካላችሁ መፈለግ ይጠይቃል እመጣበታለሁ እንዴት ነው ዲስከቨር ምናደርገው እግዚአብሔር አስቀድሞ ያዘጋጀው መልካም ሥራ በሞራልም በተግባርም ፈጽመ ነው እንድናልፍ ማለት ነው አለ አንደኛ ቆሮንቶስ ላይ ሁላችሁ የምታውቁት አለ ምዕራፍ 2 ቁጥር 9 ጀምሮ የእግዚአብሔር ቃል የሚናገረው አለ ስለዚህ እግዚአብሔር ለኛ ያዘጋጀልን ማግኘት በዛ መወሰን ያስፈልጋል እግዚአብሔር የሚደሰተው በዛ ነው ከኔ ጋር ናችሁ ወይ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 17 ምን ይላል ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ እንዲሁም በአብያተ ክርስቲያናት ይሄን ደነግጋለሁ ይላል ቁጥር 20 ላይ እያንዳንዱ በተጠራበት መጠራት እንደዚሁ ይኑር እግዚአብሔር ለእያንዳንዱ ሰው ያዘለት የህይወት ዕጣ ፈንታ ድርሻ አለ እና በዛ ይኑር ነው የሚለው ሃሌሉያ ሃሌሉያ ምን ማለት ነው ስፍራ ተዘጋጅቶለታል ማለት ነው ሃሌሉያ እስኪ በሉ ስፍራ ተዘጋጅቶልኛል በሉ እስኪ እንነሳና እንጸልያለን ሃሌሉያ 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 ክብር ለስሙ ይሁን እንግዲህ ኢየሱስ ክርስቶስ ደሙንና ስጋውን የሰጠን ተበጅቻለሁ የሚለው እንዲሰራብን ነው ጌታ ስሙ ይባረክ ሃሌሉያ ዛሬ ጥያቄያችን ሁሉ መፍትሄ የሚያገኘው እኛ የሱ በመሆናችን ነው እኛ የሱ በመሆናችን ነው ይሄን ስጋና ደም ዛሬ سنካፈል
ሁላችንም ወደዚህ ዲቫይን አላይመንት እንድንመጣ እግዚአብሔር የልቦናችን አይን እንዲከፍት እጸልያለሁ። ይሄ ትምርት በኋላ ሁለተኛው አገልግሎት ላይ ከመሰጠው ትምርት በሱም ላይ አልቅ ይችላል ውጭ ብዙ ላይ ጠቅማችሁ ይችላል ማለት በጣም ሁለተኛው መስማት ቀጥሎ ያሉትን መስማት መሰረት ብቻ ነው አሁን እንዴት አውቃለሁ የሚለው ላይ የጣልኩት መሰረት ብቻ ነው ስለዚህ ያላችሁ ሁሉ የጌታን ራት ልትካፈሉ ብቻ አይደለም የመጣችሁት በያምናለሁ እግዚአብሔር ለህይወታችሁ ያለውን ፈቃድ ልታውቁ ነው እግዚአብሔር ስሙ የተባረከ ይሁን ስለዚህ ሁለተኛውን አገልግሎት ቤታችሁናችሁ ስሙት አዳምጡት እየነዳችሁ ኦዲዮም ላይ መስማት ትችላላችሁ መቀመጥ እድል ካገኛችሁ ቁጭላችሁ መስማት ትችላላችሁ በጣም አስፈልጊ ነው በጣም አስፈልጊ ነው ይሄ ቢሆን በቤተ ክርስቲያን ውስጥ ብዙ ነገር በጣም ብዙ ነገር መፍትሄ ያገኛል በጣም ብዙ ነገር በግላችን በጣም ብዙ ነገር መፍትሄ ያገኛል መስመር ውስጥ ይገባል ከኪሳራ እንድናለን ከውድቀት እንድናለን የእግዚአብሔርን አብሮነት በቀላሉ እናገኛለን የእግዚአብሔር ረዴት በቀላሉ ከኛ ጋር ይሆናል ሳንጸልይም ከኛ ጋር ይሆናል ይሄ በጣም መሰረታዊ ነው ሁለተኛ የሚቀጥለው የናንተ ጄነሬሽን መስመር ያያል ብርሃን ያያል ትውልዳችን ግራ አጋብተን ማለፍ የለብንም አሜን ነው ትውልዳችን የቤቱን አሳይመንት ማግኘት አለበት የኔ ትውልድ አባቴ የሚለው ማግኘት አለበት እናቴ የሚለው ማግኘት አለበት በአባትህ በሎይድ የነበረ እምነት ባንተ እንዳለ ይላል ያባት ሊኖረን ይገባል እግዚአብሔር የሚከብርበት የናት ሊኖረን ይገባል እግዚአብሔር የሚከብርበት ልጆቻችን ያባትና የናት ሊኖራቸው ይገባል ማውረስ አለባችሁ ኮንፊውዝድ የሆነ ቤት ለልጆቻችን ጥለን መሄድ የለብንም አባት ግራ ተጋብቶ እናት ግራ ተጋብታ በየቀኑ ያለቀሰች እያነባች ታች ያለ ልጅ ያን ያየ እኛ ማለፍ የለብንም በቃ መስመር ያለው ቤት መሰራት አለበት ያ ይሁን በጌታ በኢየሱስ ስም ያባትህን ያዕቆብን ርስት ትበላለህ ይላል ልጆቻችን ምን ርስት ይብሉ ቤት ርስት ነው ግን ቤት ፍጻሜ አያደርስም መሬት ሀብት ገንዘብ ብታወርሳቸው የህይወት ዓላማን እና ግብን ካላወረሳቸው ያጠፋቸዋል እንጂ አያለማቸውም ሰለሞን ብዙ ልጆች ነበሩት ማለቴ ዳዊት ግን ሰለሞን የሚባለው ሰውዬ ግን የዳዊትን ጥሪ እንዲያስቀጥል የተጠራ ሰው ነው ሌላው ፈቃደኛ ስላልሆነ እንደምታውቋቸው ሌሎች ወንዶች ልጆቹ ፈቃደኛ አንነበሩ ሰለሞን ሀብት አይደለም የወረሰው እንደ ዳዊት ልጅነቱ ራይ ነው የወረሰው የህይወት ዓላማ ነው የወረሰው አሳይመንት ነው የወረሰው ልጆቻችን የስጋ ዲኤንኤ ብቻ አይደለም መውረስ ያለባቸው አንዳንድ ጊዜ ሰዎች ከእግዚአብሔር ሐሳብ በጣም የራቀ ያው የኢትዮጵያ ቤተክርስቲያን ድሮ ማለት ነው አሁን ደግሞ በጉርምስና ያው ችግር የለውም ድሮ አገልጋይ ወንጌላዊ ፓስተር ምናምን መከራውን ነው የሚያዩ ጫማቶ ልብሳቶ ፍዳውን ከዛ ልጄ አገልጋይ እንዲሆን አልፈልግም ይላል ልጄ እንዲያ ያልፈልግም ምን ይሁን ሲባል ዶክተር እንዲሆን ኢንጂነር እንዲሆን እንደዚህ ነው መፈልገው አገልጋይ ሆኖ ማለት እኮ ነው እንግዲህ ምን ማለት ነው አብርሃም ሆኖ ይስሐቅን ምን እንዲሆን እንደመፈልግ ማለት ነው እየሰማችሁ ነው ጴጥሮስ ሆኖ ልጁ ምን እንዲሆን እንደሚፈልግ ማለት ነው እንደዛ ማለት ነው እንደዛ አይደለም የእግዚአብሔር ሐሳብ አይደለም
ጎናቸው ያለውን ሰው የቤትን ፈልገህ አገኝ በሉት። ከዛ እኔና ቤቴ ብለህ መድፈር ትችላለህ በሉት። እኔና ቤቴ ዝም ብሎ አይባልም። ቸርች በመሄድ እኔና ቤቴ አይባልም። ቤታችሁን ማስጠርነፍ አለባችሁ ባንድ እግዚአብሔር ሐሳብ። ሪሊ እውነት ነው፣ መጽሐፍ ቅዱሳዊ ነው። እስራኤልን እግዚአብሔር የነገድ ድርሻ ሲሰጣቸው አንዱ ነገድ ስራው እሱ ነው፣ ሌላው ነገድ ስራው ያ ነው፣ ሌላው ነገድ ስራው ያ ነው። የህይወት ዓላማ የሌለው ባል፣ ሚስት፣ እናት፣ አባት መኖር የለበትም። ጌታን ማክበር ነው በድፍኑ ነው በድፍኑ ቀጣ ያለው እንዴት ነው የሚከብረው? የሰጠኸኝን ስራ ፈጽሜ በመድር ምን አልኩ አከበርኩ። ጎናቸው ያለውን ሰው ምን ስራ እግዚአብሔር ሰጥቷል እሱን እየፈጸምክ ነው ወይ? እግዚአብሔርን በመድር መታከብረው በሉት። የሰጠኸን ስራ ሰርተ ስትፈጽም ነው። ሃሌሉያ። በመድር የሰጠኸኝን ስራ ፈጽሜ ምን አልኩ አከበርኩ። ሃሌሉያ ሃሌሉያ። ሩቅ እንዳይሆንባችሁ ቅርብ ነው፣ ቅርብ ነው። ጌታ ስሙ ይባረክ። ሩቅ እንዳይሆንብ ተስፋ እንዳትቆርጡ። እኔ እኮ እስከ ዛሬ ይሄን ያረኩ አይደለም ታዲያ ዋጋ የለኝም እንዳትሉ። እግዚአብሔር ይሄን ትምርትና ቃል ያመጣው ቅርብ ስለሆነ ነው። ጌታ ስሙ ይባረክ። እግዚአብሔር አብርሃም በ75 አመቱ ወደ ህይወት ዓላማና ግብ ከጠራው እናንተን የማይጠራችሁ ምክንያት የለም። ጌታ ስሙ ይባረክ። በ75 አመቱ አብርሃምን ስሚዝ ዊግል ሶርዝ በ48 አመቱ 46 ወይ 48 የእምነት ሐዋርያ በመባል ይታወቃል። ሙሴ በ80 አመቱ ወደ እግዚአብሔር ወደ ተሰጠው ስራ የገባው በ80 አመቱ ነው። እድሜያችሁ ምንም ይሁን ጊዜያችሁ ምንም ይባክን፣ እሱን ከተቆጫችሁ ዛሬ አንድ ነገር ማድረግ አለባችሁ። እኔ የማይገባኝ ቁጭት ትናንትን እያሰቡ ማልቀስ አይገባኝም። የትናንትናው ከቆጨኝ ዛሬ የሆነ ነገር ማድረግ አለብኝ። ትናንትን መድገም የለብኝም በጌታ በኢየሱስ ስም። እሱ ነው ቁጭት። እውነተኛ ቁጭት ማለት ትናንትን አለመድገም ነው እንጂ በትናንት መቆዘም አይደለም፣ በትናንት ተስፋ መቁረጥ አይደለም። እውነተኛ ቁጭት ትናንትን ዛሬ አልደግመውም። ትናንት ከስር ያለው ዛሬ መክሰር የለብኝም። ዘግይቻለሁ፣ ከእንግዲህ በኋላ መዘግየት የለብኝም። ከስር ያለው ከዚህ በኋላ መክሰር የለብኝም። እኔ አይገባኝም። አንዳንድ ሰው በቃ ዘመኔ እኮ በከንቱ አለፈ፣ ታዲያ አሁን ምን እያረክ ነው ነው ጥያቄው። እሱን ተው፣ ያለፈውን ነገር ተው፣ ያለፈውን። ባለፈው መቆጨት መልካም ነው። ከተቆጨ ግን ትክክለኛ ቁጭት ማለት ዛሬ ነገህን ማትቆጭበትን እርምጃ ዛሬ መጀመር ነው። ነገ ላይ ደግሞ ስለ ዛሬ እንዳትቆጭ፣ እንዳትከስር። እየሰማህ መቀመጥ የለብህም፣ እርምጃ መውሰድ አለብህ። እየሰማህ አሁን የብዙ ሰው ችግር ሲሰማ አንዳንዱ ያነባል፣ አንዳንዱ ይጸጸታል፣ አንዳንዱ ራሱን ይወቅሳል፣ አንዳንዱ ራሱን ይመክራል፣ ሲወጣ ይተዋል። ኖ አይደለም። ነገ እንዳትጸጸት ዛሬ መወሰን አለብ። ለምን ሞት አይሆንም? ለመሞት መወሰን አለብ፣ መወሰን አለብ። እግዚአብሔር የሆነ ብርሃን ካሳየ በቃ ጀምረው። እኔ እንዴት እንደወሰንኩ ልንገራችሁ። እኔ ወሰንኩኝ። በቃ አላቅም፣ አይ ዶንት ኖ ወዴት እንደምሄድ ምን እንደማደርግ አላቅም። ህይወቴ ግን በከንቱ እንዲያልፍ አልፈልግም። ግን ጥሬ አካሄዴ መንገዴ ምንድነው የምሰራው ደግሞ አላቅም። ግን ቢያንስ ግን አይ ሃቭ ቱ ቢ አቬለብል ለእግዚአብሔር መገኘት አለብኝ። በቃ ያልተገኘን ማን ይላክልናል? ማንስ ይሄድልናል? ያለው እኮ እግዚአብሔር በሱ ፊት የሚገኝ ሰው ስላጣ ነው። ምንም ነገር ማድረግ ዛሬ ቢያቅትህ ጥሪህ ምን እንደሆነ የቤት ስራ ምን እንደሆነ ባይገባህ እንኳን አንድ ነገር ግን መወሰን ትችላለህ። እግዚአብሔርን መፈለግ መወሰን ትችላለህ። እውነትህን ከሆነ የተጸጸትከው ጸጸትህ እውነተኛ ከሆነ ትወስናለህ፣ ትጾማለህ፣ ትጸልያለህ፣ የእግዚአብሔርን ቃል ታጠናለህ።
ትወስናለህ ወገብን ትታጠቃለህ ከንግዲህ በኋላ አልዝረከረክም ትላለህ ከንቱ እንዲሆን ህይወት ያልፈልግም በዚህ ውጣ በዚህ ግባ እስክትለኝ ድረስ ፊትህን እፈልጋለሁ እስክትናገረኝ ድረስ ፊትህን እፈልጋለሁ ህይወቴ ዌስት እንዲሆን አልፈልግም ተጸጽቻለሁ ባለፈው አመት ባለፉት ዘመናቶች ከዚህ በኋላ እኔ እንደዛ ነው የሆነው ከዛ በኋላ ወጥቼ ከቤት ዝም ብዬ ሄጄ ካፌ ወይ ደሞ ሰው ጋር ያሳለፍኩበት ጊዜ ጸጸት ይዘኛል በጣም ልክ የባለፈው ጸጸት ይመጣብኛል ዘመኔን ያከሰርኩት ጊዜን ያባከንኩት ይመጣብኛል ማንንም ሂድ ግባ ሳይለኝ የሮጥኩ መጣለሁ ወደ ቤቴ የሮጥኩ መጥቼ እንበረከካለሁ እጸልያለሁ መጽሐፍ ቅዱስ አነባለሁ ወደ ሥራ ቦታዬ ማስተዋሻ መጽሐፍ ቅዱስ ደብተር ይዤ እሄዳለሁ because አሁን ተጸጽቻለሁ ትርጉም የለሽ ተማርኩ መማር ትርጉም አይደለም የተሰጠህን ሥራ መስራት ስካል ጀመርክ ድረስ መማር ለምን እንደሚጠቅም አታውቀው መነገድ ለምን እንደሚጠቅም አታውቀው መውለድ ለምን እንደሚጠቅም አታውቀው ያን እየሰራው ነው እየሰራው ነው ያግብቻለሁ አግብቻለሁ ወልጃለሁ ወልጃለሁ በጥሩ ሁኔታ ልጆቼን እንከባከባለሁ ልጆቼን መንከባከብ ግን የህይወቴ ፍጻሜ ከሆነ ሚንግለስ ነው ጥሩ ወተት መስጠት ጥሩ ዳይፐር መቀየር ለልጆቼ ጥሩ ትምህርት ቤት ማስገባት ጥሩ ነው ይሄ እኮ ነገር ግን የህይወት ግብ ይሄ አይደለም ከዚህ የላቀ ግብ አለ ጌታ ስሙ ይባረክ አሜን ነው ወይ በቃ ስለዚህ ከተጸጸትን ዛሬ አንድ ነገር ማረግ አለብን መጀመር አለብን ከዛ እግዚአብሔር ያይሃል ያይሃል ጎናቹ ያለውን ሰው እግዚአብሔር ያይሃል በሉት ይመለከታል ወደ አንተ ይመጣል በሉት እግዚአብሔር ስሙ ይባረክ በኋላ እሱን አስተምራለሁ እግዚአብሔር ያይሃል ያይሃል ይመጣል ወደ አንተ አንድ አመት ይጨርስብ ቀጥል ሁለት አመት ይጨርስብ ቀጥል ምን ላድርግ የሚል ሰው እኔ ቢጠይቀኝ አንድ ሰው ምን እንደማረግ ግራ ገባኝ ቢል የእግዚአብሔርን ፊት ፈልግ ነው የምለው በቃ ወደ እኔ ጩህ አለ ኤርሚያስን እኔ ማንተ የማታቀውን ታላቅና ኃይለኛ ነገር ምን ልሃለሁ አለ አሳያለሁ በቃ ጀምር መጮህ በእግዚአብሔር ፊት ካንተ ወዴት ይሄዳለሁ በለው እየሰራ ስራህን እየነገድክ ልጆችን እያሳደግክ ጌታ ሆይ ከዚህ የላቀ የተሻለ አንተ በመጽሐፍ የጻፍከው ሥራዬ የት ነው ያለው ወደ ጥሪ የሚያስገባህ ነብይ አይደለም ራሱ እግዚአብሔር ነው ስለዚህ እግዚአብሔር መገናኘት ያስፈልጋል አሜን ነው ማን ነው የሚያስገባን ንገሩኝ በደም ጮህ በሉና አትፈሩ እኔ ነብይ የተቃወምኩ አይደለም ብሩክ ነብይ ነው ማን ነው የሚያስገባን በቃ ፈልገው ፈልገው ምንም ማድረግ ግራ ከገባ ፈልገው ከዛ ጀምር ጀምር ከዛ አጸልያለሁ እኮ ፓስተር በቀን ሁለት ጊዜ በቃ ሶስት ጊዜ አርገው እጾማለሁ በሳምንት አንድ ጊዜ ሰባት ጊዜ አርገው በቃ መልስን እስክታገኝ ድረስ ኢንተንሲፋይ ማድረግ ነው ቃል ሄድም እንጂ አንድ አመት ጸለይኩ መልስ የለም ሁለት አመት ጸለይኩ መልስ የለም ሶስት አርገው አራት አርገው አምስት ቀጥል በቃ ዊሊያም ሲሞር የሚባል አሁን በአለም በጣም ዝና ሆኖ የሚነገርለት ኒግሮ አሜሪካ ሀገር ውስጥ የመንፈስ ቅዱስን ሪቫይቫል ለዓለም እንዲዳረስ መቀጣጣያ የሆነው ስንት አመት ነው የጸለየው ስንት አመት ነው የጸለየው ሰባት አመት ሰባት አለ ሰባት አመት አንድ አመት ጸለየ መንፈስ ቅዱስን ለመሞላት የለም በቀን ከአምስት እስከ ሰባት ሰዓት ነው የሚጸለየው መንፈስ ቅዱስ ሙላኝ ይላል ግን የሆኑ ሰዎች ይሞላሉ የሆነ ቤት ውስጥ እሱን አያስገቡትም ጥቁር ስለሆነ በረንዳ ላይ ሆኖ ትምህርቱን ይሰማል ቤቱ ሄዶ ይጸልያል ሰባት አመት ጸለየ በየቀኑ አምስት እስከ ሰባት ሰዓት እየተንበረከከ በሰባተኛው አመት እግዚአብሔር ሞላው እሱ መሞላት ብቻ አይደለም ለዓለም የመንፈስ ቅዱስ ሪቫይቫል መቀጣጣያ ያደረገው ጌታ ስሙ ይባረክ አሜን ሶቶሆን አለ አንተም አሜን ከዘገየ ለመልካም ነው አሜን ለላቀ ነው አሜን እንዲያውም ተሎ ከሆነ ከዘገየ እንዲያውም የሚበስን ነገር ነው የጠነከረ ነገር ነው አሜን
አንዳንዴ መፈለጋችንና እግዚአብሔር የጠራን ጥሪ ማች አላረግ ሲል እግዚአብሔር ያዘገየዋል ብዙ እንድንፈልግ እያንዳንዱ ጥሪ የሚፈልገው amount of prayer seeking አለ የሚፈልገው መጠን አለ እግዚአብሔርን መፈለግ አለ ስለዚህ ፈልጉ እንፈልገው ከዛን ጀምር ጸጸት ብቻውን ዋጋ የለውም እየተጸጸታችሁ በየሁዱ አትሂዱ አንድ ቀን ወሳኔ ወስኑ ዛሬ ቀኑ ነው ጌታ ስሙ ይባረክ ጌታ ደግሞ ይረዳናል አሜን ጎናችሁ ያለውን ሰው እግዚአብሔርን ፈልግ እግዚአብሔር ይረዳሃል በሉት ምርኮህን ይመልሳል ሃሌሉያ ስፍራህን ያሳይሃል ተምችና ደጎበያ የበሉትን አመታቶች እግዚአብሔር በጥፍ ይመልስልሃል የርህራህ አምላክ ይጎበኛል ተባባሉ አይተውህም ተባባሉ አይጥልህም ሃሌሉያ አንተ ብቻ ወስን አንቺ ብቻ ወስኝ እግዚአብሔር አይተውህም ትምርቱ ግን ያስፈልገናል ምን ማለት ነው ዲቴል በጣም ያስፈልገናል ካለዛ በጣም እንቸገራለን ስፍራውም ላይ ሆነን ላናቀው ስለምንችል ጆቻችንን አንሳና እንጸልይ በስጋና በደሙ ላይ ክብር ለጌታ ይሁን ሃሌሉያ ፋዘር ስም ይባረክ በኢየሱስ ክርስቶስ ስም ይህ ህብስት እና ጽዋ እንደ ቃል ከስጋህና ከደምህ ጋር ህብረት ይኑረው ይሄን በምን በላና በምን ጠጣ ጊዜ እናምናለን ስጋህንን በላለን ደምህንን ጠጣለን በስጋህና በደምህ የመጣው ትሩፋት ሁሉ በኢየሱስ ስም ዛሬ ያገኘን ከስጋህና ከደምህ የተነሳ በባለቤትነት ጠላት ያዘው ነገራችን ሁሉ ዛሬ ይለቀቅ አሜን ጤንነት የተለቀቀ ይሁን አሜን ሰላም የተለቀቀ ይሁን አሜን ጥሪ የተለቀቀ ይሁን አሜን ራይ የተለቀቀ ይሁን አሜን ከቃል ኪዳንሽ ደም የተነሳ እስሮችሽን ፈታለው ተብሎ እንደተጻፈ እስሮች ሁሉ የተፈቱ ይሁኑ አሜን የታሰረ ነገራችን ሁሉ ይፈታ በኢየሱስ ስም የተያዘ የጸሎት ህይወት የተለቀቀ ይሁን ሃሌሉያ የተያዘ የጸሎት ህይወት የተለቀቀ ይሁን አሜን የጌታን ስጋና ደም ስንበላ የሚሆነው ነው አሁንም እየጸለይን ያለነው በኋላ ስትወስዱ በእምነት ወሰዱት በጌታ በኢየሱስ ስም የተለቀቀ ይሁን አሜን በጠላት በዲያብሎስ እጅና ስር ውስጥ ያለ ምርኮ ውስጥ ያለ ማንኛውም ህይወት ከዚህ ስጋና ደም የተነሳ የተለቀቀ ይሁን የታሰረባችሁ ነገር ሁሉ የተለቀቀ ይሁን አሜን የታሰረባችሁ ነገር የተለቀቀ ይሁን አሜን በጠላት በዲያብሎስ ቁጥጥር ስር ያለ ነገር የተለቀቀ ይሁን አሜን ከዛሬ ጀምሮ ነጻነት በኢየሱስ ስም ይለቀቅ አሜን የጥሪ ነጻነት የተለቀቀ ይሁን አሜን የህይወት ነጻነት የተለቀቀ ይሁን አሜን የትዳር ነጻነት የተለቀቀ ይሁን አሜን በኢየሱስ ስም ነጻነታችሁን ተቀበሉ ከቤዛነት ደም የተነሳ ነጻነታችሁን ተቀበሉ በኢየሱስ ስም ውጭ ያላችሁ ዛኛው አዳራሽ ያላችሁ ይሄን ድምጼን የምትሰሙ ዛሬ የምትካፈሉት ስጋና ደም ነጻነትን ወደ ህይወታችሁ ይዞ ይመጣል ከመስመር የወጣ ነገራችሁ ሁሉ ዛሬ መስመር ይግባ በኢየሱስ ስም ሃሌሉያ መንፈስ ቅዱስ ላንተ ህይወታችን ዛሬ አሳልፈን እንሰጣለን ፈቃደኛ ነን ለእግዚአብሔር አብ ክብርና ደስታ ለመኖር በጌታ በኢየሱስ ስም ህይወታችን አሳልፈን ሰጠ ፈቃደኛ ናችሁ ባፋችሁ ንገሩት አንደበታችን ፊርማችን ነው እግዚአብሔር ወይ ፈቃደኛ ነኝ ብላችሁ ንገሩት ለክብርህና ለደስታ ለኖር ፈቃደኛ ነኝ ዛሬ ህይወቴን መስመር አስይዘው ነገሬን መስመር አስይዘው በስጋና በደምህ ጣልቃ ግባልኝ የኢየሱስ ክርስቶስ ስጋና ደም የጣልቃ መግባት ስጋና ደም ነው ጣልቃ ግባልኝ ተዋጋልኝ ነገሬን ሁሉ አስተካክለልኝ ዛሬ ህይወቴ ላንተ አሳልፌ ሰጣው በጌታ በኢየሱስ ስም አገልጋዮች ያዞሩልናል ሃሌሉያ ባለ ወለ ታዬ ባረካለው ወይ ለታየን
ያንን ያስተው ባለ ውለታይ በልተስቲ ባለ ውለታይ ጌታ የእግዚአብሔር ልጅ ኢየሱስ መድኔ ቅዱስ ስምህ እባርካለው ውለታይን ያስተውሳለው ሃሌሉያ እጃችን በገባ ጊዜ ሁሉ በጸሎት መንፈስ እንሁን ይህ እኔንና የኔ የሆነውን ነገር ለማስለቀቅ የተስቆረሰ ስጋ ነው እኔንና የኔ የሆነውን ነገር ለማስለቀቅ የፈሰሰ የቤዛነት ደም ነው ጌታ ሆይ እኔ ያላወኩት የተያዘብኝ ነገር እኔ ያላወኩት የታሰረብኝ ነገር ይለቀቅ እኔም ተይዤ ብሆን ዛሬ ልለቀቅ እናንተ ስትለቀቁ አምሯችሁ ይለቀቃል ልባችሁ ይለቀቃል ሐሳባችሁ ይለቀቃል ነገራችሁ ሁሉ ይለቀቃል ልክ ሰፊ ስፍራ እንደወጣ ሰው ነው የምትሆኑት ሰፊ ስፍራ የወጣ ልጅ እንደ ልቡ እንደሚሮጥ እንደ ልባችሁ መሮጥ ትችላላችሁ ሪስትሬን የሚያደርጋችሁ የሚገድባችሁ የሚያግዳችሁ ነገር መሰባበር ይጀምራል ስለዚህ ጌታ ሆይ ይበሩት ይህ የማስለቀቅ ደም ነው የማስፈታት ደም ነው ይፈታ ያላችሁ ያለማቋረጥ ጸልዩ ጸልዩ ያለማቋረጥ ጸልዩ በጸሎት መንፈስ ሆናችሁ እግዚአብሔር ለእስራኤል የሰጣት የመጨረሻ መፍትሄ እሷም የሷ የሆነውም ነገር እንዲለቀቅ የጠቦቱ ደም ነበር አሁን ፋሲካችን ክርስቶስ ለዚህ ዓላማ ታርዶልናል ጥሪያችን ይለቀቅ በጌታ በኢየሱስ ስም ህይወታችን ይለቀቅ እግዚአብሔር ካለው ጋር ያልተመሳሰለ ያልሰመረ ነገር ዛሬ መስመር አለበት ህይወቴ እንዳይሰምር ህይወቴ እንዳይቃና ነገሬ እንዳይቃና ከዛሬ ጀምሮ የተነገረ ከአያቶቼ ቅድመ አያቶቼ ጀምሮ የተነገረ ነገር ዛሬ ያብቃ ያብቃ ዛሬ ያብቃ ዛሬ ግራ መጋባት ከዛሬ ጀምሮ ያብቃ ለቤቴ ጥሪ ይሆን ለቤቴ የህይወት ዓላማ ይሆን እኔና ቤቴ የምናገለግለው የምንሰራው ሥራ ይገለጥ በጌታ በኢየሱስ ይገለጥ በጌታ በኢየሱስ አንተ ብቻ አይደለሽም አይደለም አንቺ ብቻ አይደለሽም ነገር ግን ከዚህ በኋላ አጎትና አክስት አያትና ቅድመ አያት ሁሉ አንድ መስመር ውስጥ ገብተው ይገኛሉ ካንተ የተነሳ የቱልድ መሰረት ዛሬ ይጀምራል በጌታ በኢየሱስ ስለዚህ እንጸልያለን ጌታ ሆይ ዛሬ መሰረቱ ይስተካከል የቤቴ መሰረት ይደላደል እንደገና መጥፎ ከሆነ ነገር መጥቻለሁ ነገር ግን ዛሬ ይስተካከል ከኔ አንዳች ነገር ሀብሎ ይጀምር ከኔ በኋላ ያለ ቱልድ ግራ አይጋባ እግዚአብሔር ሆይ ምን እንደሚሰራ ወዴት እንደሚሄድ ግራ አይጋባ እግዚአብሔር ሆይ አይቆጭ ምርኮ የቤት ምርኮ ይመለስ የቤተሰብ ምርኮ ይመለስ የቤተሰብ ምርኮ ይመለስ ምርኮዬ ይመለስ በሉት እንደ አብርሃም ይመለስልኝ አብርሃምና ዘሩን እንደወረስክ እኔና ዘሬን ወረስ ጸልዩ ጸልዩ አንደበታችሁን ከፍታችሁ ከዛሬ ጀምሮ ሃሌሉያ ሃሌሉያ በጌታ በኢየሱስ ስም የታሰሩ አገልግሎቶች ይለቀቁ የታሰረ ቤተሰብ ይለቀቅ የታሰረ ትዳር ይለቀቅ የታሰረ ልጅ ይለቀቅ የተያዘ ፍጻሜ ይለቀቅ እርኩሳን መናፍስት አጋንንት ዛሬ በኢየሱስ ደም እንነግራቸዋለን ለቃችሁ መሄድ ግዴታችሁ ነው በኢየሱስ ስም ለቃችሁ ሂዱ ጥሪ ለቃችሁ ሂዱ ድግምትና ጥንቆላ አስራችሁ ማስቀረት አትችሉም ኮንፊውዝ ማድረግ አትችሉም ኮንፊውዝ ማድረግ አትችሉም ድግምትና ጥንቆላ ሟርትና እርግማን በኢየሱስ ደም ዛሬ ተሰበሩ በኢየሱስ ደም ዛሬ ተሰበሩ በኢየሱስ ደም ዛሬ ተሰበሩ
በኢየሱስ ደም ዛሬ ተሰበሩ። በኢየሱስ ደም ከእያንዳንዱ ሰው ህይወት ላይ ተሰበሩ። ቤትን ኮንፊውዝ ያደረጋችሁ፣ ህይወትን ኮንፊውዝ ያደረጋችሁ የድግምት አሰራር፣ የጥንቆላ አሰራር፣ የሟርት አሰራር፣ የባዕድ አምልኮ አሰራር በጌታ በኢየሱስ ደም ዛሬ እንሽራለን። ማንኛውንም ክፉ ኪዳን ዛሬ በኢየሱስ ደም እንሰብራለን። አያት ቅድም አያት የገቡትን ኪዳን በጌታ በኢየሱስ ደም ዛሬ እንሰብራለን። ዛሬ እንሰብራለን። ከሞትና ከሲኦል ጋር የተገባን ኪዳን ዛሬ በኢየሱስ ደም ሰበረን። አያቶቻችን፣ ቅድም አያቶቻችን፣ እናቶቻችን፣ አባቶቻችን ባለማወቅ ከሲኦልና ከሞት ጋር የገቡትን ኪዳን በኢየሱስ ደም አፈረስነው። በኢየሱስ ደም አፈረስነው። የትውልድን እርግማን በዚህ ደም ሰበረን። የትውልድ እርግማን የተሰበረ ይሁን። ይኸውላችሁ እርግማን፣ ድግምት፣ ጥንቆላ፣ ባዕድ አምልኮ አንዱ ባህሪያቸው ምንድነው? ኮንፊውዥን ነው። አንድ ሰው አንደር ከርስ ሲመላለስ በእርግማን ውስጥ ሲሆን አንዱ ምልክቱ ምንድነው? ግራ መጋባት ነው። አቅጣጫ ማጣት፣ አእምሮ አለመሰብሰብ። በቤት ውስጥ እርግማን እንዴት ይመጣል? ያው ብዙ አለ። ነፃ መውጣት ያስፈልግ ይሆን የሚለውን ማንበብ ትችላላችሁ፣ ስብከቶችን ማየት ትችላላችሁ። አያቶቻችን፣ እናቶቻችን፣ እኛም ራሳችን ወደ ጠንቋይ ቤት ሄደን ከሆነ፣ ደጋሚ ቤት ሄደን ከሆነ፣ ሟርተኛ ቤት ሄደን ከሆነ ተናዘን መስበር ይኖርብናል። ኮንፊውዥን አንዱ እሱ ነው። እርግማን ኮንፊውዥን ያመጣል። ቤተሰብ ከቤተሰብ ጋር እንዳይግባባ፣ ኢንተግሬትድ እንዳይሆን፣ ዓላማ ቢስ እንዲሆን፣ ብኩን አእምሮ እንዲኖረው፣ ገንዘቡ ብኩን እንዲሆን፣ ህይወቱ ብኩን እንዲሆን። እርግማን ክፉ ኃይል ነው፣ ጊዜን፣ ዘመንን፣ ህይወትን የሚያባክን። ኢየሱስ ክርስቶስ በእንጨት ላይ የተሰቀለው ከእርግማን ሊዋጀን ነው። ስለዚህ በእጃችን የያዝነው ደም የወጆ ደም ነው። ከዛ እርግማን የተዋጀንበት ደም ነው። እኛ ምንድነው ማድረግ የሚገባን? ኮንፌስ ማድረግ። ያን በቤታችን ይመለክ የነበረን፣ ይሰገድለት የነበረን፣ ቡና ይፈላለት የነበር፣ ቀን ይቆጠርለት የነበር። ወላጆቻችሁ ዝም ብለው አይደለም፣ ሮብ ሮብ የሚያፈሉ ከሆነ ዝም ብለው ማት ቀን ያለው ለምንድነው ሮብ የሚያፈሉት? እናቴ እኮ ንጹህ ናት። ብዙ ሰው ያው እንደዛ ነው የሚለው፣ እናቴ በቃ ምናምን ይላል። ግን ሮብ ሮብ እናቱ ቡና ታፈላ ነበር። ለማን ነው ያን ቡና የምታፈላው? መባቻ መባቻ እያለች የሆነ ነገር ታረግ ነበር። ለማን ነው ያን የምታደርገው? የዘመን መለወጫ ላይ የሆነ ነገር ታረግ ነበር። ለማን ነው ያን የምታደርገው? ይሄ እርግማን ይዞ ይመጣል። ይሄ እርግማን ልጆች ላይ ሲንጸባረቅ ዓላማ ቢስነት፣ ግብ ቢስነት፣ አለመሳካት፣ አለመከናወን ይሆናል። ይሄ ደም የፈሰሰው ከዚህ ስራት ነፃ እንድንወጣ ነው። ግን አውቶማቲክ አይደለም። እኛ አምነን አፕላይ ማድረግ ይኖርብናል። አምነን ጌታን ስንቀበል አይደለም፣ አምነን የወላጆቻችን የእኛንም ስራ ስንክድ፣ አዎ በዚህ በድለናል፣ ከአንዱ አምላክ ውጭ ሌላ አምላክ አይኖርህ ተብሏል፣ ግን አምልከናል። አምልኮ ማለት ምንድን ነው? እጣ ፋንታን መፈለግ፣ መጸለይ፣ ማመስገን፣ መስዋዕት ማቅረብ፣ ይሄ አምልኮ ነው። መስዋዕት የሚቀርብለት ነገር ሁሉ አምላክ ሆኗል። እጣ ፋንታ የሚጠየቅ ነገር ሁሉ አምላክ ሆኗል። የሚሰገድለት ነገር ሁሉ አምላክ ሆኗል። የሚጸለይለት ነገር ሁሉ አምላክ ሆኗል። ይሄ ለአምላክ ብቻ የሚሰጥ ነው። ጸሎት፣ ስግደት፣ ምስጋና፣ እጣ ፋንታ መፈለግ ለአምላክ ብቻ የሚሰጥ ነው። ለፍጡር ስናደርገው ለአጋንንት አደረግ ነው ማለት ነው። ስለዚህ በዛ ምክንያት እርግማን ወደ ቤት ይመጣል። እሱን እንሰብራለን። ይሰበር በጌታ በኢየሱስ። ዛሬ በእጃችሁ በያዛችሁት ስጋና ደም ይህ እርግማን ከህይወት ላይ ይሰበር። ሁላችሁም ጸልዩ፣ ይሰበር በሉ። አጋንንት አልፈቅድልህም፣ ንገሩት፣ አልፈቅድልህም። ከዘሬ የመጣ ከቤተሰቤ የመጣ ከአያቴ ይሁን ከእኔ ይሁን አልፈቅድልህም። ይህ የኢየሱስ ክርስቶስ ደም ነፃ የወጣሁበት ደም ነው።
በነጻነት ለመላለስ ክርስቶስ ኢየሱስ ነጻ አወጥቶኛል ደግሜ በባርነት ቀንበር አልያዝም ከላይ ላይ ተሰበር ተሰበር በኢየሱስ ደም እርግማን ተሰበር ድግምት ተሰበር ጥንቆላ ተሰበር ሟርት ተሰበር የኢየሱስን ደም መቋቋማት ይችላል ልቀቅና ውጣ አባሉት በኢየሱስ ደም ይሰበር በጌታ በኢየሱስ ደም ከጮም ጮ ይድ ፍቀዱለት ይውጣ በጌታ በኢየሱስ ደም የደጋሚ መንፈስ የማርተኛ መንፈስ ህይወትን አስሮ የያዘ የጨለማ አሰራር ይነቀል ዛሬ በጌታ በኢየሱስ ደም ይነቀል ዛሬ በጌታ በኢየሱስ ደም ቤታችሁ ያላችሁ ይህን ጸሎት አብራችሁ ጸልዩ ለልጆቻችሁ ጸልዩ ለራሳችሁ ጸልዩ አስለቅቁ በጌታ በኢየሱስ ደም ከእግዚአብሔር ጥሪና ከእግዚአብሔር ዓላማ ያልተስማማ ነገር ዛሬ ይነቀል በኢየሱስ ደም ይነቀል በጌታ በኢየሱስ ደም በኋላ ደግሞ ስትወስዱት ከእናንተ ውስጥ መውጣት ይጀምራል ያስታውቃችኋል ያስቀምጣችኋል ያሸናችኋል ያስልባችኋል የራሱ ጉዳይ ይውጣ በጌታ በኢየሱስ ደም የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ የዲያብሎስ ሥራ ከቤታችሁ ላይ የፈረሰ ይሁን ከህይወታችሁ ላይ የፈረሰ ይሁን ከቤተሰባችሁ ላይ የፈረሰ ይሁን ከትዳራችሁ ላይ የፈረሰ ይሁን የዲያብሎስ ሥራ ይፍረስ በኢየሱስ ደም በኢየሱስ ደም ይፍረስ አፍርሱ ጌታን በማታውቁበት ወራት በዛን ጊዜ ወደ ህይወታችሁ የገባ የዲያብሎስ ሥራ በኢየሱስ ደም ይፍረስ ይፍረስ በጌታ በኢየሱስ ደም አፍርሱ በጌታ በኢየሱስ ደም ይፍረስ በጌታ በኢየሱስ ደም የዲያብሎስ ሥራ ይፍረስ ማንኛውም የዲያብሎስ ሥራ የራእይ አለመሳካት የትዳር አለመሳካት የህይወት አለመሳካት የጤንነት አለመሳካት ይፍረስ በጌታ በኢየሱስ ደም የእግዚአብሔርን ቃል ስታነቡ የማይገባችሁ ሲጸለይ እንቅልፍ የሚወስዳችሁ መንፈሳዊ ነገር ሲነገር የምትደነዝዙ ዛሬ ከላያችሁ ላይ ይራገፍ ያ ጋንታው ያሰራረ ነው ዛሬ ይራገፍ በጌታ በኢየሱስ የእንቅልፍ መንፈስ ከላያችሁ ላይ ይነሳ የድንዛዜ መንፈስ ይነሳ የሟርት መንፈስ ይነሳ ድግምት ነግራሃለው ተነስተ ሂድ በኢየሱስ የድግምት መንፈስ እንድትወጣ አዛለሁ ከዚህ ማዕድ ድል ፋንታ የለህም ከዚህ የክርስቶስ ማዕድ ድል ፋንታ የለህም አንተ ድግምት እድል ፋንታ የለህም ውጣ በጌታ በኢየሱስ አሁን አብረን የምንወስድበት ሰዓት ነው ይህ ህብስትና ጽዋ ሚስጥር የሚሆነው የእግዚአብሔር ቃል ሲነበብበትና በኢየሱስ ክርስቶስ ስም ሲለይ ነው። ስለዚህ እግዚአብሔርን ቃል እናነባለን በኢየሱስ ስም እንወስደዋለን። አብረን ምንወስድበት ሰዓት ነው። ሁላችሁ ተዘጋጁ። የጌታን ቃል አነባለሁ። ከዛ በውስጥ ያለ ነገር ይወጣል። አሜን። እኔ አምናለሁ ይወጣል። እናንተ ማምናለሁ። በቃ ካስታወካችሁ ይውጣ ተውት። ሽንት ቤት ካስከዳችሁ ሂዱ ይውጣ። ማንኛውም ኢቪል ዲፖዚት መውጣት አለበት። አሜን። ሃሌሉያ። ህብስቱን ሁላችንም በእጃችን እናያዝ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ሥጋውን እንበላለን። ሁላችንም ጽዋውን አንስተን እንይዛለን። ጽዋውንም አንስቶ አመስግኖ ሰጣቸው እንዲህ አለ፣ ሁላችሁ ከርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ደሙን እንጠጣለን።
ጌታ ኢየሱስ ጌታ በኢየሱስ ስም የተካፈልነው የጌታን ሥጋና ደም ነው። ቀኝ እጃችሁን ሆዳችሁ ላይ አድርጉ። እንጸልያለን የመጨረሻ ጸሎት። አብ ያልተከለው በተለያየ ጊዜ ከማህፀን ጀምሮ በውስጥ የተተከለ ላለመሳካት ላለመከናወን ላለማግባት ላለመውለድ የእግዚአብሔርን ፈቃድ ላለማወቅ ምክንያት የሆነ አሁን በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። አሁን በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም እጃችሁን ጫኑ፣ እየወጣ ነው። አሜን። ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ ከውስጣችሁ የሚወጣ ሁሉ ይውጣ፣ ፍቀዱለት። ውጣ። በጌታ በኢየሱስ ስም እርግማን፣ ድግምት፣ ጥንቆላ በሰውነት ውስጥ የተደበቀ ያለ መሳካት ምክንያት ያለ መከናወን ምክንያት ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም አስወጡ። በጌታ በኢየሱስ ስም በትውከት ይሁን ይውጣ። በማንኛውም መንገድ እዚህ ይወጣል፣ ቤታችሁ ሄዶ ይወጣል፣ ያላችሁበት ቦታ ሁሉ ይወጣል። ውጣ። በጌታ በኢየሱስ ስም አንዳች የጨለማ ቁራጭ እንዲቀጥል አንፈቅድለትም። ካሁን በፊት ነፃ ወጣችሁ ሊሆን ይችላል፣ ግን የጨለማ ቁራጭ ይኖራል። ካሁን በፊት ተጸልዮላችሁ ይሆናል፣ የጨለማ ቁራጭ ዛሬ ውጣ። በጌታ በኢየሱስ ስም ውጣ። የጨለማ ቁራጭ አስወጡ፣ ፈቅዳችሁ አስወጡ። የድግምት አሰራር፣ የሟርት አሰራር፣ በዝሙት የገባ፣ በህልም የገባ፣ በውስጣቸው የተቀመጥክ የጭንቀት መንፈስ፣ የክህደት መንፈስ፣ በኢየሱስ ስም የጥርጥር መንፈስ ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም አስወጡ። የጥርጥር መንፈስ፣ የድግምት መንፈስ፣ የሟርት መንፈስ ውጣ። በጌታ በኢየሱስ ስም የሚያስታውክ ካለ እጃችሁን አሳዩት። አጠገቡ ያላችሁ ሰዎች እቃ ይሰጧቸዋል። ውጣ። በጌታ በኢየሱስ ስም ስልጣን ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም አስወጡ። የነጻነት ኃይል ነው ወደ ውስጣችሁ የገባው። አስወጡ። በጌታ በኢየሱስ ስም አስወጡ። በጌታ በኢየሱስ ስም አስወጡ። በኢየሱስ ስም ይውጣ። ውጣ። በጌታ በኢየሱስ ስም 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 አስወጡ። በጌታ በኢየሱስ ስም አስወጡ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም አስወጡ፣ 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 አስወጡ። በጌታ በኢየሱስ ስም አስወጡ። በጌታ በኢየሱስ ስም አስወጡ፣ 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 አስወጡ። በጌታ በኢየሱስ ደም አስወጡ፣ አስወጡ። ውጣ። በጌታ በኢየሱስ ስም አስወጡ፣ አስወጡ፣ አስወጡ። ይውጣ። ውጣ። በጌታ በኢየሱስ ስም
لذي نو تكاتا تراني متانو زاري أسوتشو من دنو من دنو هما مالبش من positive أسوتشو بكا أسوتشو يوتا ودا بجيتا بيسوس ودا بجيتا بيسوس من المسافر نجري لم يوتا أسوتت بجيتا بيسوس أسوتت بجيتا بيسوس أسوتت ودا بجيتا بيسوس ودا بجيتا بيسوس أسوتشو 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 ستواتك أكاسوتات أسوتت بجيتا بيسوس ودا بجيتا بيسوس ودا بجيتا بيسوس يي يسوس دمنو كأند ماد كجيتا ماد قاد ديابلوس مكافلة يشلم يجيتا مادنا يعانين ماد مكافلة يشلم عنده موت أتعلب بس زاري يوت على بيسوس ودا بجيتا بيسوس ودا بجيتا بيسوس ودا بجيتا بيسوس ودا بجيتا بيسوس أسوتو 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 رراه أسفلكم بجيتا بيسوس دم بجيتا بيسوس دم يمدانا شو ساعات هون يفوسا شو ساعات هون ودا بجيتا بيسوس دم ودا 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 بجيتا بيسوس دم ودا بجيتا بيسوس دم أسوتو أسوتو رراي أسفلقو أسوتو أسوتو ودوهالا يميقو تتاتشو اندات ساكو يميادر قاتشو وديت عمان داتونو فري عمان داتونو ببرهان اندات مدى لسو يميادر قاتشو انان توست يتدبك أهايلنو ارسونو موت عطي اللبات ودا بجيتا بيسوس دم امانو بيسوس سم በኢየሱስ ደም ነጻነታችሁን አወጅኩ አሜን ቤታችሁ ሄዳችሁ ብዙ ነገር ይሆናል አሜን መታችሁ ነገሩን አሜን መውጣቱ ይቀጥላል አሜን ይቀጥላል አሜን እኔ አውጃለሁ በጌታ በኢየሱስ አብ ያልተከለ ከዚህ ሰዓት ጀምሮ ከቤታቸው ከህይወታቸው ከሰውነታቸው موتات جمر باي يسوس اندت وات از جالو باي يسوس دم باي يسوس سم آمين جيتا يسوس سن يقل لدانيا چوادر غات شوال تقبلات شو قطلو يالون صلوت كنهگار بمت صلي وده يوتات شون دي غبا عروغي وطاري كات شو اندياكم عدس جماري بيوتات شون دي جمر مار رغت چلالات شو አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክብር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ